سلام تينا استلن ادماي تملكاتو جاتشن اديس كومباس ميديا اديس 24 نو بزاري ولت بانجدا اللين دي ايتيوبيا اتافانتا من ليون يشلال بميل ان نغاغرالن انجداي يزوتر تباباري اتو لدتو اياليو نو اتو لدتو اياليو انكوان دنا متا بتام دس بلونيال سلاغنيو زاري انجدي يا غنفانو مندالككه ما يتشالو سو بتسشال متن አጠራ አጠር ለማድረግ እሞክራለሁ እና ያልተነሱ ወይም ያልተዳሰሱ የሚመስሉኝ ጥያቄዎች እዛ ላይ ለማተኮር ፈልጋለሁ እና እጅግ እጅግ በጣም አመሰግናለሁ መጀመሪያ አድማጮቼንም ሰላም ማለት ትችላለህ ልደት አመሰግናለሁ ኤርሚያስ ዛሬ በዚህ ባዲሱ ቻናልህ ከኔ ጋር የመጀመሪያችን ነው አይደለም አልተገናኘንም አዎ ጥሩ ነው ደስ ብሎኛል አመሰግናለሁ ለግብዣ ጥሩ እስቲ አንዱ እንደ ሁሌም በጠይቅህ በተለይ በዚህ ሰዓት ደስ የሚለኝ ነገር ስለ ግላዊ እሴትህ መጀመሪያ እንደው ግላዊ ላርገውና እሴቶች ምንድናቸው ላንተ ቫልዩ የምትለው ነገር ማለት በህይወት ትልቁ ነገር ብለህ እንድታስበው እንድታጣው ማትፈልገው ነገር ምንድነው እሱ እስቲ what's your value እሱን ማወቅ ፈልጋለሁ ዛሬ አይ እንግዲህ ምናልባት ከፖለቲካ ጋር አያይዘው ከሆነ አዎ political value yeah በቃ the important thing in your life የሚባለው ነገር ምንድነው ላንተ እስቲ እሱን እንግዲህ ባጭሩ ላመኑበት ነገር መኖር ነው ያ ያመንክበት ነገር ለሌሎች ሰዎች የሚሰጠው ትርጉም ምንም ቢሆን ምን አንተ ግን አስበህ አሰላስለህ ተገቢ ነው ብለህ ላመንክበት ነገር መኖር ትልቅ የህይወት ስኬት ነው ብዬ ነው ማምነው በአንድ በኩል በሌላ በኩል ደግሞ የሰው ልጅ የራሱን የቤተሰብን ኑሮ ከማሸነፍም በላይ ከዛ በላይ ለሆነ ለህብረተሰብ ጥቅም አስተዋጽኦ ማበርከት በሚችልበት ጉዳይ ላይ በህይወቱ ተሳትፎ ማድረግ ከቻለ ያ እንደ ትልቅ ህይወት ስኬት ነው የሚቆጠረው መሰረታዊ ሴቶች እነዚህ ናቸው ብየንም ማምን ጥሩ እናልባት ኤዲተራችን ዮብ ልደቱ በጋራ መሆን ነው የሚፈልገው እሱን ከግምት ክረትለት ሩ ብላል so what the political value need እንደዛ ከሆነ ምንድነው የፖለቲካ ሴቶች እና እነዛ ሴቶችን ጠብቀህ ቆይተሃል በሌላ በኩል ደግሞ ሰዎች እነዛን ሴቶች ተረድተውልኛል ብለ ታስባለ? እኔ እንግዲህ ሴት የምለው በኢትዮጵያ ተጨባጭ ሁኔታ ምክንያታዊ ፖለቲካን ማራመድ ነው። አንድ ነገር ስትደግፍ ወይም ስትቃወም በስሜት ሳይሆን በምክንያት እንዲሆን ማድረግ ነው በአንድ በኩል ሁለተኛው ደግሞ ከወደድ ባይነት ወይም ከፖፕሊስት አስተሳሰብ የጸዳ ፖለቲካ ማራመድ ነው። ሰዎች ምን ብናገር ይደሰታሉ ምን ብናገር ይረካሉ ወይም ያጨበጭባሉ ብለን ሳይሆን ለህብረተሰብ ምን ይጠቅማል የሚለውን ነገር ታሳቢ አድርገን የምናምንበትን ነገር ማራመድ ነው እና ከወደድ ባይነት ወይም ከፖፕሊስት አመለካከት የጸዳ ፖለቲካ ማራመድ ነው። እነዚህ ናቸው በፖለቲካ ረገድ እንደ ትልቅ ነገር መቆጥራቸው። ይሄን በማራመድ ረገድ ብዙ ርቀት ሄደናል ብዬ አስባለሁ። ነገር ግን ችግሩ ከባድ ስለሆነ በምንፈልገው መጠንና ፍጥነት ለውጥ አምጥተናል ብዬ አላምንም። ምክንያቱም የፖለቲካ ምክንያታዊነትን ከመገልጽበት አንዱ መሰረታዊ ሐሳብ ሰላማዊ ትግል ነው። የፖለቲካ ትግል በአብዮት በትጥቅ ትግል ሳይሆን ሰላማዊ በሆነ መንገድ መካሄድ አለበት የሚል እምነት አለኝ። በውይይት በመከከር በድርድር መካሄድ አለበት የሚል እምነት አለኝ እና በዚህ ረገድ እንግዲህ ወደ 3-10 አመታት ደክመናል። እኔ የመጣውን ውጤት ካየን ተሸናፊ ነው የሆነው። ይህም ሁሉ ድካም ደክመን አሁንም የኢትዮጵያ ፖለቲካ በግጭትና በጦርነት አዙሪት ውስጥ ነው የቀጠለው እና ከዚህ አንፃር ውጤቱ በምንፈልገው ፍጥነትና መጠን አልመጣም።
እርግጥ ነው ከምክንያታዊ አስተሳሰብ አንጻር የተወሰኑ ለውጦች አሉ የሚል እምነት አለኝ። ቀላል የማይባሉ የህብረተሰብ ክፍሎች እኔ ባለኝ ግንኙነት ቀደም ሲል ከነበራቸው የፖለቲካ አመለካከት የተለየ አቅጣጫ፣ የተለየ ባህል ማየት የጀመሩ መሆኑን እያየሁ ነው። ግን በአገር ደረጃ ስንፈትሸው ያን ያህል ከባድ ለውጥ መጥቷል ማለት አይቻልም። እና ይሄ ከጉዳዩ ክብደት አጠቃላይ አገሪቱ ካለፈችበት ታሪካዊ የፖለቲካ ሂደት ጋራ የፖለቲካ ባህል ጋራ የተያያዘ ነው። በጣም የገነገነ የፖለቲካ ባህል ስላለን ይሄ በቀላሉ ይቀየራል ብሎ መጠበቅም የሚቻል አይመስለኝም። ረዥም ሂደት ይጠይቃል፣ የትውልድ ሽግግር ይጠይቃል። እና ይሄ በአስተሳሰብ ላይ የሚሰራ ስራ ስለሆነ እንዲሁ በጦርነት እንደሚገኝ ድል በአጭር ጊዜ ተራራን፣ ሜዳን፣ ወንዝን ነፃ አውጥተህ እንደምታገኘው ድል አይደለም። ይሄ የሰው ልጅ በጣም ረቂቅ እና ውስብስብ ፍጡር ነው። ስለዚህ የሰው ልጅ አስተሳሰብን በመቀየር ረገድ የሚደረግ ትግል እጅግ መራራና ጊዜ የሚወስድ ነው የሚሆነው እና እኔ የማልጠብቀው አይደለም። እና ለውጦች አሉ፣ አዎ አሉ። ግን እነዛ ለውጦች በምንፈልገው መጠንና ፍጥነት መጥተዋል ማለት አልችልም። ገና ብዙ ዋጋ የሚያስከፍሉ ይመስለኛል። አው እስቲ እንትኑን ቅደም ተከተሉን እስቲ እናስቀምጠው። እኔም እጋራሃለሁ፣ ምክንያታዊ ፖለቲካ ብዙ ርቀት ሄዷል ብዬም አላስብም። በምክንያት መናገር፣ በምክንያት ማሰብ እና የሀሳብ ፖለቲካ እዛው ጋር ያለ ማለት ነው። ፖፑሊዝምም እንደውም በከፋ ሁኔታ እያደገ እያደገ የመጣ ነው። ይሄ የዓለም ትሬንድም ነው እየሆነ ያለው፣ የኢትዮጵያ ብቻ ሳይሆን በዓለም ላይ ፖፑሊስቶች ከፍተኛ ቦታ እየያዙ ዓለምን እያመሱ ያለበት ሁኔታ ነው ያለው እና ሪሊ አሁን ወደ ኢትዮጵያ ስንመለስ አንተ የምታስበውን ነው እየጠየቅኩ ያለሁት። መሰረታዊ ችግር ምንድን ነው? ምክንያታዊ ፖለቲካም እንዳይመጣ የዚህ የፖፑሊስትም እንዲያድግ ያደረገበት እንደው አንድ ሁለት ሶስት ብለህ የምታስቀምጣቸው ምክንያቶች ምንድን ናቸው? አንዱ የፖለቲካ ባህል የለንም። ኢትዮጵያ ቀደምት የመንግስትነት ታሪክ ያላት ሀገር ነች። አብዛኛው የዓለም ሀገር ከመፈጠሩ በፊት የራሷ መንግስት ያላት አገር ነች፣ ታሪካዊ ሀገር ነች። ነገር ግን የፖለቲካ ታሪክ የለንም። ለሺ ዘመን የሚቆጠረውን ታሪካችንን ወደኋላ መለስ ብለህ ብታየው የግጭት ታሪክ ነው ያለን፣ የጦርነት ታሪክ ነው ያለን በአብዛኛው። እና ይሄ ከዘመናዊ ፖለቲካ ጋር የሚሄድ ታሪክ የለንም። ስለዚህ እስከዛሬ 40 ምናምን ዓመት ድረስ ያው በንጉሳዊ ስርዓት በፊውዳል ስርዓት ነው ስንገዛ ስንተዳደር የነበረው እና መሪዎች በዲሞክራሲ አግባብ ተመርጠው ሳይሆን ከእግዚአብሔር የተመረጥንን የተቀባንን ብለው የሚገዙበት አገር ነው የነበረው። እሱ ከስልጣን ከወረደ በኋላ ደግሞ የመጣው ኃይል በማርክሲዝም ሌኒኒዝም የሚመራ ሁለተኛ ሶስተኛ አማራጭ የማይቀበል ከህብረተሰቡ አጠቃላይ ባህላዊ ሃይማኖታዊ እሴት ጋር የማይሄድ አምባገነናዊ መንግስት ነው የመጣው። ፈላጭ ቆራጭ የሆነ መንግስት ነው የመጣው። በአብዛኛው ወታደራዊ ኃይሎች የሚበዙበት መንግስት ነው። ስለዚህ በዛም የ17 ዓመት ሂደት የፖለቲካ ባህላችን ሊቀየር አልቻለም። ከዛ ቀጥሎ ደግሞ በ1983 የመጣው ከሽምቅ ተዋጊነት የመጣ የማርክሲዝም ሌኒኒዝም ባክግራውንድ ያለው ተዋጊ ኃይል ነው የመጣው። የዲሞክራሲ እምነት የሌለው የእኔ ብቻ አማራጭ ትክክል ነው ብሎ የሚያምን ጽንፈኛ ኃይል ነው የመጣው እና ይህ አይነት የጽንፈኝነት ፖለቲካ ነው በኢትዮጵያ የፖለቲካ መድረክ ከጊዜ ወደ ጊዜ ሲሸጋገር የመጣው። እንዳውም ላለፈው 31-32 ዓመት የመጣው ስርዓት ደግሞ ከጽንፈኝነትም በተጨማሪ የብሔርተኝነት ፖለቲካን ይዞ መጣ። ስለዚህ ጽንፈኝነትም ብሔርተኝነትም ለዘመናዊ የፖለቲካ ባህል ግንባታ አመቺ አይደሉም። በውይይት አያምኑም፣ በመደማመጥ አያምኑም፣ በመከባበር አያምኑም፣ በሰጥቶ መቀበል ፖለቲካ አያምኑም። የሚያምኑት በጥላቻ ነው፣ በኃይል ነው፣ በጦርነት ነው። ስለዚህ ኢትዮጵያ እንደ አገር እና ሕዝብ ዘመናዊ የሚባል የፖለቲካ ባህል ግንባታ ውስጥ ገብታ አታውቅም። ያ ባህል የለንም። ስለዚህ ቅድም እንዳልኩት ባለፉት 50-60 ዓመታት የተማሪ እንቅስቃሴ ከመጣ ጊዜ ጀምሮ
በከፍተኛ ደረጃ ጥላውን ያጠላው የማርክሲዝም ሌኒዝም እይታ ነበር። ያ እይታ አንድ አማራጭን ብቻ የሚቀበል ነው፣ ሁለተኛ ሶስተኛ አማራጭን አይቀበልም። ስለዚህ በጽንፈኝነት አካሄድ የሚያምን ነው የነበረው። ያ የጽንፈኝነት አካሄድ ባልተለወጠበት ሁኔታ እንደገና ደግሞ የብሔርተኝነት ፖለቲካ መጥቶ ተጨመረ። ብሔርተኝነትም እንደምታውቀው ሌላ የተለየ አማራጭን የሚቀበል አይደለም። የእኔ ብቻ የሚል ነው፣ እኔ ብቻ እውነተኛ ነኝ የሚል ነው፣ እኔ ብቻ ተጠቂ ነኝ ተበዳይ ነኝ የሚል ነው። ስለዚህ አሁን በኢትዮጵያ ተጨባጭ ሁኔታ ሁለቱ ናቸው አዲስ የፖለቲካ ባህል እንዳይገነባ እንቅፋት የሆኑት፣ የጽንፈኝነት ፖለቲካ እና የብሔርተኝነት ፖለቲካ። እና በእኔ እምነት እስካሁን ኢትዮጵያውያን ከዘመናዊ የፖለቲካ አስተሳሰብ ጋር አብሮ የሚሄድ ፖለቲካ ጀምረናል ብዬ አላምንም። ፖለቲካ ለእኔ የሀሳብ ጉዳይ ነው፣ የጥቅም ጉዳይ ነው፣ የዜግነት ጉዳይ ነው። ከዛ ጋር የሚሄድ ፖለቲካ እስካሁን ድረስ አልጀመርንም። እንደው ያው ልባችን እስከሚወልቅ ፖለቲከኞች ነን እንላለን እንጂ ፖለቲካ የምናወራ ይመስለናል እንጂ በኢትዮጵያ የፖለቲካ ዲስኮርስ አብዛኛውን ጊዜያችንን የምናጠፋው በኩርፊያ፣ ባሉባልታ፣ በጥላቻ ጉዳይ ላይ ስናወራ ነው። ፖለቲካ ማውራትም ኢትዮጵያ ውስጥ እውነቱን ለመናገር ተጀምሯል ማለት አይቻልም። እና የኢሹ ፖለቲካ፣ የጉዳይ ፖለቲካ፣ የጥቅም ፖለቲካ ገና አልጀመረም። እና ያው ታሪካዊ ሂደቱ ይዞት የመጣው ነው። አዲሱ ትውልድ ይሄን ችግር ከባድ ችግር መሆኑን ተገንዝቦ ዋጋ ከፍሎ ለመለወጥ እስካሁን ድረስ አልበቃም እና የቀደሙት ችግሮች ሰለባ እየሆነ እሱም የነዛ ችግሮች ወራሽ እየሆነ ችግሮቹን እየተቀባበለ የቀጠለበት ሁኔታ ነው ያለው እና በጣም በሚያሳዝን ሁኔታ በአንዳንድ ጉዳይ ላይ ወደፊት ሄደናል ብለን ስናስብ እንደገና ከጊዜ በኋላ በብዙ ርቀት ወደኋላ የምንመለስበት ሁኔታ ነው እየታየ ያለው። ቅድም እንዳልከው የፖፕሊስት አስተሳሰብ የበለጠ ገኖ የወጣበት ሁኔታ ነው የመጣው። ለምሳሌ ከጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣት በኋላ የጦርነት የኃይል አማራጭ እንደገና በጣም በከፍተኛ ደረጃ ገንግኖ ነው የወጣው። ማቆጥቆጥ ጀምሮ የነበረው ሰላማዊ ትግል እንደገና የተደፈቀበት ሁኔታ ነው የምናየው። ብሔርተኝነት እንደገና በከፍተኛ ደረጃ ተጠናክሮ የወጣበት ሁኔታ ነው ያለው። የብሔርተኝነት ጥያቄ ለዝቦ ወደ ዜግነት፣ ወደ ጉዳዮች ፖለቲካ እንገባለን ብለን ስናስብ ብሔርተኝነት እንደገና የበለጠ ተቀጣጥሎ ተጠናክሮ የቀጠለበት ሁኔታ ነው የተፈጠረው እና ይሄ ያሳዝናል በእውነት። ወደፊት አንድ እርምጃ ሄድን ስንል እንደገና ሁለትና ሶስት እርምጃ ወደኋላ የምንሄድበት ሁኔታ ነው እየመጣ ያለው። ዞሮ ዞሮ ይሄ የትግል ጉዳይ ነው። ሁኔታዎች ተስፋ አስቆራጭ ይመስላሉ፣ ግን ደግሞ በሂደት ውስጥ አለን የምንል የፖለቲካ ታጋዮች መርሃችን መሆን ያለበት ተስፋ አስቆራጭ በሆነም ሁኔታ ተስፋ ሳንቆርጥ እስከ መጨረሻው ድረስ መቀጠል ነው እና አንድ ወቅት ለውጤት ልንበቃ እንችላለን የሚል ተስፋ አለኝ። የመጨረሻ ምናልባት ማህበረሰቡን እሴቶቼን ምን ያህል ተረድተዋል ብለህ ታስባለህ? ለውጡ አሁን ለምሳሌ ከቅርብ ጊዜ ወዲህና ከእንትን ምን ያህል ተረድቶኛል ብለህ ነው የምታስበው? አይ ማህበረሰቡማ ከዛ መሰረት ላይ ነው እያልኩ ያለሁት። ይሄ ቴምፖራሪ የሚዋዥቅ ስሜት አይደለም እያልኩ ያለሁት። አዎ ማህበረሰቡማ በብቃት ይሄን አስተሳሰብ ተረድቶ ቢሆን ሁሉም ነገር በፍጥነት የሚለወጥበት ሁኔታ ይፈጠር ነበር። አሁን ችግር ፈጣሪዎች ናቸው የምንላቸው ፓርቲዎች ከየትም የመጡ እኮ አይደሉም፣ ከዚሁ ከህብረተሰቡ የመነጩ ናቸው። እና በህብረተሰብ ደረጃ ያ አይነት የፖለቲካ አስተሳሰብ ለውጥ በበቂ ሁኔታ ስላልመጣ ነው ከዛ የሚመነጩት የፖለቲካ ኃይሎች በዚህ መልኩ በአዎንታዊ ጉዳዮች የተሞሉ ሆነው የቀጠሉት። እና ህብረተሰባችንም ውስጥ ችግር አለ። ለዲሞክራሲ ስርዓት ግንባታ እንቅፋት የሆኑ ስር የተሰደዱ አስተሳሰቦች አሉ። አንደኛ እነዚህን አስተሳሰቦች በብቃት ገምግሞ አንጥሮ አውጥቶ ታግሎ ለመለወጥ የሚጥር የፖለቲካ ኃይል እስካሁን ኢትዮጵያ ውስጥ ብዙም አልተፈጠረም። የሞከርን ነበር፣ ግን ህብረተሰብን መተቸት፣ ህብረተሰብ ውስጥ ድክመት አለ ብሎ ማመን እንደ ስህተት ተቆጥሮ እንደ ወንጀል ተቆጥሮ ዋጋ ወደ መክፈል ውስጥ ነው የገባ ነው። በእኔ እምነት ግን ህብረተሰብ አንድ ህብረተሰብ ይወለዳል፣ ያድጋል፣ ያረጃል እና የራሱ ሂደት አለው። ህብረተሰብ ይሳሳታል በሚለው ነገር በብዙ ትታወቃለህ መሰለኝ። እሱ ነው አንዱ አከራካሪ አይደል? ወይ ብዙ ጊዜ ብያለሁ። እውነት ነው። ህብረተሰብ ቅድም እንዳልኩት ነው፣ ከተወለደ የሚያድግ ከሆነ የሚያረጅ ከሆነ በየሂደቱ አዎንታዊ ማለት አሉታዊ ፋይዳዎች አሉት እና ህብረተሰብ በታሪካችን ደግሞ ደጋግሞ ሲሳሳት ታይቷል። ግን ዞሮ ዞሮ ደግሞ ወሳኙ ያው ህብረተሰብ ነው።
ስለዚህ በህብረተሰቡ ዘንድ ለአዲስ የፖለቲካ ባህል ግንባታ እንቅፋት የሆኑ በርካታ አስተሳሰቦች አሉ እና ከህብረተሰቡ ሻል ያለ ለውጥ ለማምጣት ህብረተሰቡን ራሱ ቻሌንጅ ለማድረግ ጥረት ካላደረግን የትም እንደርሳለን የሚል እምነት የለኝም። በዚህ ረገድ ብዙ ስራ ይቀረናል ብዬ አምናለሁ እና ችግሩን ስናይ ሶስት አቅጣጫ ላይ ነው የምናገኘው። በስልጣን ላይ ያለው መንግስት ዋናው የችግሩ አካል ነው። እሱን ታግለው መቀየር የሚገባቸው ተቃዋሚ ፓርቲዎች ዋናዎቹ የችግሩ አካል ናቸው። በሶስተኛ ደረጃ ግን እነዚህ ይሄ የፖለቲካ ኃይል የሚመነጭበት የህብረተሰብ ክፍልም የችግሩ አካል ነው። እነዚህን ሶስት ነገሮች በአግባቡ በሚዛን በዙሪያቸው የሚገኙ ችግሮችን በደንብ አውቀን ገምግመን ለመፍታት ማንሞክር ከሆነ ትግላችን አድካሚ ነው የሚሆነው። በቀላሉ ለውጤት ይበቃል የሚል እምነት የለኝም። ጥሩ። ወደ ሽብርተኝነት ክሱ ልውሰድህና ጽሁፍን ተከታትያለሁ። በጽሁፍ ላይም ውይይት አድርገናል ከሞገስ ጋር ተከታትለዋል ብዬ አስባለሁ። ከዛ በኋላም ያደረግካቸውን ኢንተርቪዎች በሙሉ እስከ ትላንትና ማታ ድረስ አይቻለሁ። ከቴዲ ሪዮት ጋርም ውይይት አድርገንበታል በጽሁፎችም በአስተያየቶች ላይ ማለት ነው። ሶ አንድ ሁለት ኮንክሉድ ያደረግኩት ነገር ላይ ልጠይቅህ። የህዝቡ ግብረ መልስ ፊድባክ የምንለው ላይ ተደጋጋሚ ያነሳቸው ነጥቦች አለ። ህዝቡ ምን ያህል ስርዓቱን እንደጠላው የተገነዘብኩበት ነው። በቦት ሳይድ ይሄ ሂድም አትሂድም ወዘተ የሚልህ ተደምሮና ተጨፍልቆ ሲታይ ያንን ነገር የሚያሳይ ነው። ህዝቡ ስርዓቱን ምን ያህል እንደጠላው የሚያመላክት ነው። እኔም እንደዛ ሰከንድ አደርጋለሁ። ግን አሁን ካውንተር ፕሮፓጋንዳ ቢለቀቅብህ በስርዓቱ ላይ ምንድን ነው ለማድረግ ያሰብከው? የቢሆን ትንታኔ ሰርተሃል ወይ? ማለት ለምሳሌ ሁለት ነገሮች ላምጣና፣ አንዱ በቀጥታ ወደ እስር ቤት ሊወስዱ ይችላሉ። አንዱ ሴናሪዮ እሱ ነው። ሁለተኛው ሴናሪዮ ከክሱ ማስወጣት ነው የሚመስለኝ የምጠረጥረው። ካውንተር ሌሎች ሴናሪዎች ካሉ ልትጨምር ትችላለህ። እና እነዚህን ነገር ተከታትለህ አሁን እንድትነግረኝ የምፈልገው እኔ የህዝቡ ሪአክሽን ምን ሊሆን ይገባል ብለው ነው የምታስበው? ለምሳሌ በቀጥታ ወደ እስር ቤት ቢወስዱህ ህዝቡ ምን ያድርግ? ኦር ደግሞ ከክሱ ቢያስወጣህ ህዝቡ ምን ያድርግ? የራሴ ምላምቶች አሉኝ። የራሴን ከመናገሬ በፊት ከአንተ ልስማና በስርዓቱ በአገዛዙ ግብረ መልስ ላይ የህዝቡ ሪያክሽን ምን ይሁን መሆን አለበት ብለህ ነው የምታስበው? ልደት ወል ኤርሚያስ፣ በመጀመሪያ ደረጃ በሱ ረገድ ብዙ ተጨንቄ አላሰብኩም፣ ማሰብም አልፈልግም። ይህን ውሳኔ የወሰንኩት የተለየ የፖለቲካ ጥቅም ለማግኘት ብዬ አይደለም። ወደ ሀገር ቤት የሚሄደው አሁን፣ በነገራችን ላይ ወደ ሀገር ቤት ለመሄድ ያው የራሴን ጊዜ እየጠበቅኩ ነው የነበረው። ለመመለስ ዝግጁ ነው የነበርኩት፣ ግን የህክምና ጉዳይ ስላላለቀ የተወሰነ ጊዜ መቆየት ነበረብኝ። ስለዚህ አሁን ይሄ ክስ ከመጣ ያን የህክምና ጉዳይ አቋርጬ እሄዳለሁ እንጂ መመለሴ የሚቀር አልነበረም። አዲስ ነገር አይደለም ማለት ነው፣ የማይጠበቅ ነገር አይደለም። ሁለተኛ ይሄ ክስ ሲመጣ አሁን ህክምና አቋርጬ ለመሄድ የወሰንኩት በዚህ አጋጣሚ የተለየ የፖለቲካ ጥቅም አገኛለሁ ብዬ አይደለም። የማይገባኝን ክስ ነው የተከሰስኩት። በዛ ጉዳይ ላይ ምንም አይነት ተሳትፎ የለኝም። መንግስት ምንም አይነት ተጨባጭ የሆነ መረጃ እንደሌለው አውቃለሁ፣ ምክንያቱም በድርጊቱ አልተሳተፍኩም። ነገር ግን በሌለሁበት ሁኔታ ይህን ክስ መመስረት የፈለገበት የራሱ ምክንያት አለው ብዬ አምናለሁ። መንግስት ወደ አገር ቤት እንድመለስ አልፈለገም። አገር ቤት ተመልሼ ሰላማዊ ትግሉን እንድቀጥል አልፈለግም። ስለዚህ የሽብር ክሱን ፈርቼ እንድቀር፣ ከዛ በሌለሁበት በፍርድ ቤት ሽብርተኛ ተብዬ እንዲፈረድብኝ ነው የተፈለገው። ይህን በጸጋ ልቀበል አልችልም። ስለዚህ አገሬ ተመልሼ በፍትህ አደባባይ መብቴን፣ ነፃነቴን ለማስከበር የራሴን ጥረት ማድረግ ስላለብኝ ነው የምመለሰው በአንድ በኩል። በሌላ በኩል ደግሞ በፍርድ ቤት ነፃ ከወጣሁ
ሰላማዊ ትግሉን መቀጠል እፈልጋለሁ። ከሌሎች ጓደኞቼ የትግል አጋሮቼ ጋር ተመሳሳይ ተቀራራቢ አስተሳሰብ ካላችሁ ሰዎች ጋር ትግሉን መቀጠል እፈልጋለሁ። ምክንያቱም ከዚህ ቀደምም በትግሉ ረገድ የገጠመን እንቅፋት እኛ ትግሉን መቀጠል ስላልፈለግን አይደለም። የኢትዮጵያ መንግስት ሆን ብሎ ተገቢ ባልሆነ ምክንያት በምርጫ ቦርድ ህጋዊ ሰርቲፊኬታችን እንዲቀማና እንዲሰረዝ ስለተደረገ ነው። ስለዚህ አዲስ ፓርቲም ጭምር አቋቁመ ትግሉን ለመቀጠል ፍላጎት አለ። ለዛ አመቺ ሁኔታና ወቅት ስንጠብቅ ነው የነበረው። ይሄን ደግሞ በአደባባይ እኔ በተደጋጋሚ ስገልጽ የቆየሁት ጉዳይ ነው። ስለዚህ ይሄ ነው አላማዬ እና ሄጄ መንግስት ያስረኛል የሚል እምነት ነው ወይም ግምት ነው ያለኝ። ምክንያቱም ኦልሬዲ በመገናኛ ብዙሃን በሽብር ድርጊት ውስጥ እንደተሳተፍኩ አድርጎ እየገለጸ ነው። ስለዚህ እስር ቤት ለመግባት ተዘጋጅቼ ነው የምሄደው። ሌላ የፖለቲካ ጥቅም አስቦ ሳያስሬ ከቀረ ደግሞ አይከፋኝም፣ ደስ ነው የሚለኝ። ምክንያቱም እኔ የመታሰር ፍላጎት የለኝም፣ መታሰርም አለብኝ ብዬ አላምንም። በዛ ምክንያት የተሳሳተ የፕሮፓጋንዳ ሰለባ የሚሆኑ የህብረተሰብ ክፍሎች ካሉ ችግሩ የኔ አይደለም፣ የእነሱ ችግር ነው የሚሆነው። እኔ አቋሜን በግልጽ እየተናገርኩ ነው ያለሁት። ስለዚህ ምንም ካውንተር ፕሮፓጋንዳ ሊመጣ ይችላል ብዬ ሌላ አጸፋዊ ምላሽ የምሰጥበት ሁኔታ ተጨንቄ ማሰብም አልፈለግኩም፣ አስፈላጊም ነው ብዬም አላመንኩም። እና ግልጽ ነው የኔ አቋም ማለት ነው። ተከስሻለሁ፣ በሌለውበት ፍርድ እንዲሰጥ አልፈልግም። ንጹህ ሰው ነኝ። ስለዚህ ይሄን ሄጄ መጋፈጥ አለብኝ ብዬ አምናለሁ። በሌላ በኩል ደግሞ ላለፉት 31 ዓመታት ያደረግኩት የፖለቲካ ትግል እንዲሁ በግርግር አንድ ቦታ ላይ እንዲቆም ፍላጎት የለኝም። አቅሜና ሁኔታው እስከፈቀደ መጠን እንዲቀጥል እፈልጋለሁ። ስለዚህ ካልታሰርኩ ወይም ደግሞ ታስሬ ከተፈታሁ የፖለቲካ ትግሉን ለመቀጠል ነው የምመለሰው እንጂ በእኔ ጉዳይ በነገር ላይ እስር ቤትም ስገባ ወይም ከዛ ውጪም ስሆን የተለየ የህዝብ እንቅስቃሴ እንዲኖር ፍላጎት የለኝም። በተለይ ግርግር እንዲኖር ፍላጎት የለኝም። በዛ ምክንያት ሌሎች ችግሮች ተፈጥረው እኔ ምክንያት እንደሆን ፍላጎት የለኝም። እንደዚ አይነቱ ሁኔታ ምናልባት ለገዥውን ፓርቲ የራሱ ጥቅም ሊኖረው ይችላል። ስለዚህ እንደ ማንም ንጹህ ዜጋ ሄጄ መዳኘት ነው የምፈልገው እንጂ በዚህ ምክንያት ሌላ የፖለቲካ ስራ የመስራት ፍላጎት የለኝም። በአንዱ ነገር መለየት በሚል ውሰደው እና በዚህ በመታሰሩ እሱ ላይ ምንም ከክስ ቢያስወጣህ የሚለው ግን እኔ መዘጋጀት አለብህ ብዬ አምናለሁ። እኔ ለምንድን ነው የማምነው? ይሄን ዳግም ወደ ቲያትረ ፖለቲካ የመገባት እድሉ ዳግም ወደ አልዋልታ እና የሀገራችን የፖለቲካ ገመና የመገባት እድሉ ትልቅ ነው ብዬ ነው የማስበው። እና ደግሞ ዋን ኦፍ ካሉት የኢትዮጵያ ፖለቲካ ውስጥ ትልቁ ሰለባ የሆንከው አንተ ነህ ብዬ የኔ ሪከርድ እሱ ነው ብዬ አስባለሁ። ቲያትረ ፖለቲካን ስትጽፍ ቁጭ ብለህ ጊዜህን ምንህን ምንህን አጥፍተህ ነው ያደረግከው። እና አሁንም ወደ ዳግም ቲያትረ ፖለቲካ ወደ አሉባልታ እንደሚገባ እንዴት ማሰብ አልፈለግክም? ኤርሚያስ፣ ከይቅርታ ጋር አንድ ነገር ለመሰለህ እንመለት ልደቱ ለመሰለህ ወደ ዲፌንሲቭ ነው የሚያስገባህ እንትኑ ያሰብካቸውን የሰላማዊ ትግሎችን ከማራመድ ይልቅ አጀንዳው ምን ይሆናል? አይ እያየኸው ስለሆነ ብዬ ነው። ይሄው እንደዚህ እኮ ነው፣ ይሄው እንደዚህ ሆነ፣ እንደውም አግኝቶ አናገረው አብይ፣ የህወሓት ሰዎች ይሄን አደረጉ፣ እንደዚህ ወደሚል ወደ ዲፌንሲቭ ገብተህ ዋናውን ፐርፐዝህን እንዳታሳካ የሚያደርግ ነገር አያጋጥም ወይ? አሉባልታ ጎድቶሃል ብዬ ስለማስብ ነው። የአሉባልታ ፖለቲካ ቪክቲም ካረጋቸው ሰዎች አንዱ ነህ ብዬ ስለማስብ ከዚሁ ካውንተር የሆነ ነገር ማዘጋጀት አያስፈልግም ወይ? ልደቱ፣ እሱን ነው እያነሳ። አይ አያስፈልግም ኤርሚያስ። ለምን? እኔ ብዙ የአሉባልታ ሰለባ ሆኜ ዋጋ ከፍያለሁ፣ አውቃለሁ። ዋጋ ስከፍል ግን ተመሳሳይ ችግር እንዳይመጣብኝ ብዬ ኮምፕሮማይዝ ያደረግኩት መርህ የለም። አንድ ነገር ለመስራት ስፈልግ፣ አንድ ነገር ስወስን ሰው ምን ይላል
በዚህ ምክንያት ምን አይነት አርባ ኮምፕሮማይዝ እንድታደረግ አይደለም እኮ ልደቱ፣ ኮምፕሮማይዝ እንድታደረግ ሳይሆን ገብቶኛል። ኤርሚያስ ጊዜህን ነው የሚያጠፋብህ እኮ ነው እያልኩ ያለሁት። እኔ የእኔ ጊዜ አይደለም የሚጠፋው። እኔ አንድ ግለሰብ ነኝ፣ አቅሜና ሁኔታ የፈቀደልኝን ነገር ማድረግ ነው ያለብኝ። ከዛ በላይ ጉዳዩ የኢትዮጵያ ሕዝብ ጉዳይ ነው። የኢትዮጵያ ሕዝብ ካሉባልታ ፖለቲካ መውጣት ተስኖት አሁንም 97 ዓ.ም የገባበትን ችግር መድገም ከፈለገ ያ የኔ ችግር አይደለም። ወደዛ አይነት ሁኔታ ውስጥ ላለመግባት የሚያስችል በቂ ልምድ አለ፣ በተግባር የታየ ማለት ነው። ስለዚህ አሁንም ከዛ ሁሉ ሂደት መማር አቅቶት እኔን ለማማት የኔን ሞቲቭ ጥያቄ ውስጥ ለማስገባት የሚፈልግ የፖለቲካ ኃይል ካለ ህብረተሰብ ካለ ያ ችግር የኔ ችግር አይደለም። እንደዛ አይነት ፕሮፓጋንዳ ይመጣል ብዬ አስቤ አሰላስዬ የምወስነው ነገር የለም። እኔ ቅድም ነግሬሃለሁ፣ በነጻ ህሊና አስባለሁ። ለህዝብ ለሀገር ይጠቅማል አይጠቅምም ብዬ አሰላስላለሁ፣ ያመንኩበትን ነገር አራምዳለሁ። ከዛ በኋላ ህብረተሰቡ ያን ጉዳይ ተከትሎ አሉባልታ ቢያወራ ቢቀበለው ባይቀበለው የኔ ችግር አይደለም። ስለዚህ አሁን ኢትዮጵያ ስሄድ ምናልባት ዶክተር አብይ ማሰራቸውን ትተው ቤተመንግስት ቢጋብዙኝ ደስታውን አልችለውም። ቢጋብዙኝ ሂጄ ይጋበዛለሁ፣ እወያያለሁ ከእሳቸው ጋር። ያ ማለት ግን አስተሳሰቤን መርሄን አሳልፍ ይሰጣሉ ማለት አይደለም። አዎ ያን በማድረግ ሀሜት ከመጣ ምን ማድረግ አልችልም። የኔ ችግር አይደለም፣ የኔ ችግር አይደለም። የኢትዮጵያ ፖለቲካ ከዛ አይነቱ ሁኔታ እንዲላቀቅ ነው የምፈልገው። መላቀቅ የሚችለው ደግሞ በተግባር እንደዚህ አይነቱን ነገር ማሳየት ስንችል ነው። እና ልብ ገዝተው ጠቅላይ ሚኒስትር አብይ እኔን ከማሰር ይልቅ ቤተ መንግስት ጋብዘው ቢያነጋግሩኝ ደስታውን አልችለው። ከአሁኑ ልንገርህ ደስ ነው የሚለኝ፣ ጥሩ አደረጉ ነው ብለው ያደርጋሉ ያደርጉ። ሌላይ ማለት ክሪቲካል ስለሆነ ነው። አይ ዶንት ዋንት ቱ ዌስት ዩር ታይም። እኔ ኤርሚያስ እየሰማሁት ያለውን ነገር ስላለ ነው። ልደቱ ለምሳሌ እኔ አንተ ከምትሰማው ባላነሰ ቆይ ልንገር፣ እኔ ልጨርስ። የትግራይ ህዝብ ለምሳሌ ሊያመሰግን እንደሚፈልግ ሰምቻለሁ። በቃ አይ ዋንት ቱ ቢ ቦልድ። ያው ሊያመሰግን ሲል የትግራይ ሰዎች ውስጥ ህወሓትም ምንም አለበት። ኦኬ ዛሬ ወደ የትግራይ ህዝብ እናመሰግናለን፣ በጦርነቱ ላይ በወሰድከው አቋም እናከብረሃለን ብሎ ቢጠራ፣ በዛ ውስጥ እነ ደብረ ጽዮን ወይም እነ ጌታቸው ረዳ ቢታዩ፣ ከእነሱ ጋር ብትታይ፣ ከዚህ በፊት እኮ የመጣ ስላለ ከከሌ ጋር ታይተሃል ተብለህ ስንት ውርጅብኝ እንደነበረን ታውቃለህ። እና ለዚህ አለመዘጋጀት ተገቢ ነው ወይ ነው ብለህ ነው ወይ የምታስበው? እሱን ነው እኮ እየጠየቁ እሱ የሚያስጨንቃቸው ብዙ ሰዎች ኢትዮጵያ ፖለቲካ ውስጥ እንዳሉ አውቃለሁ። የልባቸውን የሚያምኑበትን የማይናገሩ ሰው ምን ብንናገር ይደሰታል ያጭበጭባል ብለው የሚናገሩ ብዙ የፖለቲካ ሰዎች እንዳሉ አውቃለሁ። ብዙ አክቲቪስቶች እንዳሉ አውቃለሁ። እኔ ከነሱ በብዙ ርቀት የተለየው ሰው ነኝ። በብዙ ፈተና ውስጥ አልፌ ወድቄ ተነስቼ አሁን የፈጠርኩት የራሴ ብራንድ አለኝ። ሰው እንደዚህ ይለኛል እንደዚህ አይለኝም ብዬ የምሰራውና የማልሰራው ነገር የለም። የማምንበትን ነገር ሁሉ ነው የማደርገው። እሱን የፖለቲካ ጨዋታ አልፌዋለሁ። በነገራችን ላይ የኢትዮጵያ ፖለቲካ ማደግ ያቃተው ሰዎች ከዚህ አይነቱ የፖለቲካ አስተሳሰብ መላቀቅ ስላቃታቸው ነው። አንድ ነገር ማድረግ ሲፈልጉ ጉዳዩ ትክክል ነው ወይስ አይደለም፣ ሀገርና ሕዝብን ይጠቅማል ወይስ አይጠቅምም ብለው አይደለም የሚወስኑት። የሕዝቡ ሪያክሽን ምን ይሆናል፣ ይህን ብንናገር ያማናል ወይ፣ ይጠላናል ወይ፣ ይሰድበናል ወይ ወይንስ ያመሰግነናል ወይ ያደንቀናል ወይ ብለው ነው የሚናገሩት። እሱ የፖለቲካ ጨዋታ ለእኔ ጊዜ ያለፈበት ነው። በጣም ርካሽ ነው፣ አገርንም የትም የማያደርስ ነው። ከዛ ነው መወጣት ያለበት። እና አሁን ያልከው ነገር አለ። ለምሳሌ ትግራይ ምናልባት ሳልታሰር ቀርቼ ብጋበዝ ቀጥ ብዬ ነው የሚሄደው። ምን ችግር አለ? አገሬ ነው፣ ህዝቤ ነው፣ ደስ ነው የሚለኝ። ገና ይሄ ይመጣል። ይሄ ሲደረግ አሉባልታ ይወራብኛል ብዬ ወደኋላ የምቆጠው ነገር የለም። በወደፊቱ የኢትዮጵያ ፖለቲካም የምቀጥለው ከእንዲህ አይነቱ ርካሽ አስተሳሰብ የጸዳ ሰው አብሮኝ የሚቀጥል ከሆነ ነው። የሚያምንበትን ነገር በትክክል በሀቅ ለህዝብ አቅርቦ የሚመጣውን ፈተና ለመጋፈጥ የሚፈልግ የማይዋሽ የማያስመስል እወደድ ባይ ያልሆነ የፖለቲካ አስተሳሰብ ያለው ህብረተሰብ ጋር ነው መስራት የምፈልግ። እንደዛ አይነቶችማ ይሄ ዋጋ አስከፈሉን እኮ አይደለ እንዴ? ቁንጮ የፖፕሊስት አስተሳሰብ የፖፕሊስት ፖለቲካ ቁንጮ ዶክተር አብይ ኢትዮጵያ ስልጣን ላይ መጥተው ህዝቡና ሀገሪቱን ያስከፈሉትን ዋጋ አይ አይደለም። ወደድ ባይ ፖለቲካ ነው ባለፉት 2 ዓመታት 1 ሚሊዮን ህዝብ እንዲያልቅ ያደረገው።
ሰዎችን እናስደስት የጠላት የጠላት ወዳጅ ነው በሚል ሂሳብ የተገባበት ፖለቲካ ነው አገሪቱን ለእንዲህ አይነት ትርምስ የዳረገው ስለዚህ እኔ አንድም ሰዓት አሁን አንተ የምትለውን ነገር ግምት ውስጥ አስቀብቼ መጨነቅና ማሰብ አልፈልግም የኔ ፖለቲካ ከዛ አልፎ አልወረደ እኔ ትክክል ነው ይጠቅማል ብዬ ማምንበትን ነገር አራምዳለሁ እንጂ እሱን በማድረጌ ሊመጣ ስለሚችል አሉባልታ ጫጫታ አልጨነቅም እሱን ካለፍኩት በእውነቱ ልንገር ከ20 ዓመት በላይ ሆኖኛል ለዛ ነው በእንዲህ አይነት ውጣውረድ ውስጥና ዋጋ መክፈል ውስጥ ያለፍኩት ስለዚህ ወደ ኋላ ልመለስ አልችልም ሌሎች ወደ እኔ አቅጣጫ መምጣት አለባቸው እንጂ እኔ ወደ እነሱ አቅጣጫ ልመለስ አልችልም ይልቁንስ በዚህ አጋጣሚ የምመክረው ሁሉ ጋዜጠኛውም አክቲቪስቱም የፖለቲካ ሰው መሄድ ያለበት ወደዚህ አቅጣጫ ነው ከወደድ ባይነት ከፖፑሊስት ፖለቲካ ወጥቶ ለህዝብና ለሀገር ምን ይጠቅማል የሚል ነው መመዘኛው መሆን ያለበት ምን ብናገር ሰዎች ይስቃሉ ይደሰታሉ ያጨበጭባሉ ደስ ይላቸዋል አይደለም መሆን ያለበት መመዘኛው ከዛ ካልወጣ ፖለቲካችን አያድግም የትም አይደርስም የሚል እምነት ነው ያለኝና ከልቤ ነው አሁን ስላልከው ነገር ልጨነቅለትም አልፈልግም አልተጨነቅኩም የሚል ከልቤ ነው የምታቀቀው ቋቁሞ ፓርቲ ስትሮንግ በሆነው የኮሙኒኬሽን ክንፍ ይኖርሃል ለደቱ እንደዛ ታስባለህ ነው እሱ አይነት ዲቴይል ውስጥ ገና አልገባሁም አንደኛ እኔ ማቋቁመው አላልኩም እያልኩ ያለሁት ምንድነው በአጠቃላይ የኢትዮጵያ ህዝብ አሁን የመሪ ድርጅት ችግር አለበት ከህዝቡ ፍላጎት ከህዝቡ ችግር የሚመጣጠን አመራር ሊሰጡ የሚችሉ ፓርቲዎች ወይም ፓርቲ ኢትዮጵያ ውስጥ የለም ይሄ መፈጠር አለበት ይሄን በመፍጠር ረገድ ትልቁ ሚና የህዝቡ ነው ትልቁ ሚና የፖለቲካ ኤሊቱ ነው እዛ ውስጥ የራሴ ሚና ይኖረኛል እንጂ እኔ ራሴን እንደ አንድ መስራች ወስጄ አንድ ፓርቲ ለማቋቋም እያሰብኩ አይደለም ኖ አይ በጋራ የሚለው ሰድልኝ ያንተን አመለካከት ያንተን አስተሳሰብ የሚጋሩ ሰዎች የሰላማዊ ትግልን እንደ መሰረታዊ ነገር የሚወስዱ አካላቶች በሚያቋቁሙት ዘርፍ ውስጥ ኮምቢዬ ነው ማነሳደድ ዘርፉ በነገራችን ላይ እኔ በፓርቲ ውስጥ እንዳለፍኩት አውቃለሁ የፓርቲ ትልልቅ ግምገማዎች ላይም ተሳትፍ ያለውና የ2001 በኢትዮጵያ አቆጣጠር የነበረው አንዱ ግምገማ ማስታውሰው ኢቭን የኮሙኒኬሽን ጽፈት ቤት የተቋቋመበት አላማ ፓርቲው ምን የሚል በትልቁ ይወስናል እኛ ድርጊት እንጂ አንደበት አልነበረንም የሚል ትልቅ የግምገማ ነጥብ ያስቀምጣል ሶ አንደበት ሊኖረን ይገባ ነበረ ስራችን ነው የሚመሰክረው ብለን ፌል አድርገናል ስራው ልክ ነው ልክ አልነበረም ለጊዜው ልቶ እሱን አይደለም ያልኩ ግን አትሊስት በሚነሱብን ነገሮች ሪባትል የሚያደርግ አሴ ኮሙኒኬሽን የሚነሱትን ነገሮች ንቆ አለመተው በሚል እንደ አንድ ትልቅ ክንፍ ነው የታሰበው ኮሙኒኬሽን ጽህፈት ቤት ቢኖርም በፓርቲውም የዛ አይነት የኮሙኒኬት የሚያደርግ ትልቅ ግንባር ነበር ወይም ዲፓርትመንት ነበር እና ወደዛስ አካል ካልሄደ ኢንዲቪጁዋሊ ጊዜህን ያጠፋል ብዬ ስለማስብ ነው ይሄን ያነሳውልኝ ቲያትር ፖለቲካ ለሁለተኛ ጊዜ አነበብኩት ትላንትና ሁለችን ሁለት ቀን ሳነበው ምን ያህል ፔንፉል እንደነበረ ነው ሪያላይዝ ያደረኩት ይልኩት ግለሰባዊ ጤንነትህን ምንህን አፌክት እንዳረገ ሁሉ አይቻለሁ ከብዙ አመት በኋላ ነው ተመልሼ ያነበብኩትና ሶ ያ ነገር እንደማይመለስ ምን ያህል እርግጠኛ ነው ልደቱ የሚለውን ጥያቄ ያመጣውልህ ለዛ ነው እና የመጨረሻ ሐሳብ እስጠኝና ወደ እንትን ይሄዳል ይሄ ኮሙኒኬሽን ያልከው ጉዳይ እንትን ዲቴይል ውስጥ እንዳልገባ ብዬ ነው አሁን ስለ ፓርቲ መዋቅር እዛ ውስጥ ምን ምን አይነት መዋቅሮች ይኖራሉ የትኞቹ የበለጠ ጠንካራ መሆን አለባቸው ምናምን የሚለው ነገር ውስጥ አልገባሁም ቅድም እንዳልኩ መሰረታዊ የሆነው ነገር መጀመሪያ የፓርቲ አስፈላጊነት የአዲስ ፓርቲ አስፈላጊነት ያሉት ፓርቲዎች የመሰባሰብ አስፈላጊነት ላይ ህብረተሰቡ መነጋገርና አንድ አይነት መግባባት ላይ እንዲደርስ ነው የምፈልገው ከዛ በኋላ ብዙ አቋም ሊወሰድባቸው የሚገቡ ጉዳዮች አሉ። እስካሁን ድረስ ያካሄድ ነው የፖለቲካ ትግል ለምንድን ነው ውጤታማ ያልሆነው? ምን ጠንካራ ጎን ነበረው? ምን ደካማ ጎን አለው? የትኞቹ መሻሻል አለባቸው? የትኛው አፕሮች፣ የትኛው ግብ መሻሻል አለበት? የሚሉት ነገሮች ሁሉ በጣም በዝርዝርና በጥልቀት መታየት ይኖርባቸዋል። የራሱ ሂደት ይጠይቃል ማለት ነው። እና እንዲህ አይነቱ አሁን ያነሳው ነገር በዛ ሂደት ውስጥ የሚታይ ነው የሚሆነው። አስፈላጊነቱ ምንም ጥርጥር የለውም። እርግጠኛ ነኝ ምልህ ለምሳሌ 97 ምርጫ ላይ አሁን ያለው አይነት የኢንፎርሜሽን ፍሰት ቢኖር ኖሮ ያ ሁሉ ጥቃት ለረጅም ጊዜ አይደርስብንም ነበር። አሁን የተሻለ ጊዜ ውስጥ ነው ያለነው። የሚዲያ አክሰስ በተሻለ ሁኔታ ማግኘት የሚቻልበት እድል ነው ያለው። ከትግሉ ፍጥነትም አንጻር
ድሮ አንድን ትግል ህዝብ ውስጥ አስገብተህ ጠንካራ ለማድረግ ይወስድ የነበረው ጊዜ አሁን በቀላሉ ሊሳካ ይችላል። ምክንያቱም የኢንፎርሜሽን ፍሰቱ በጣም ፈጣንና ተደራሽ ነው። ስለዚህ ያ ሁሉ ጥቅም ነው ብዬ አምናለሁ። ኤኒዌይ ምንድነው ጉዳዩን ከኔ ጋር ብቻ አያይዘን ባናየው ማለት ነው። የትግሉ መቀጠል ጉዳይ፣ የሰላማዊ ትግሉ መቀጠል ጉዳይ፣ የጠንካራ ፓርቲዎች አስፈላጊነት ጉዳይ የሁላችንም ጉዳይ ነው መሆን ያለበት። የሀገሩ የህዝቡ ጥያቄ ነው መሆን ያለበት። ምክንያቱም ምትክ የሌለው ቅድመ ሁኔታ ነው። ያ በሌለበት ሁኔታ የትኛውንም ያህል ብንጮህ፣ የትኛውንም ያህል ስለ ስርዓቱ ብናውቅ፣ የስርዓቱን ድክመትና ጉድለት ብንዘረዝር፣ ብንተች ዋጋ የለው። ድርጅት ምትክ የሌለው መሳሪያ ነው። ድርጅት በሌለበት ሁኔታ ህዝብን በአግባቡ ማንቃትና ማደራጀት ማታገል አይቻልም የሚል እምነት ነው ያለኝ። ያ ትልቅ ጉድለት አለ ኢትዮጵያ ውስጥ። ስለዚህ ትኩረታችን እዛ ላይ መሆን አለበት። ይህን ስንል ግን አንዳንድ ሰዎች ያን በመፍጠር ረገድ ጥቂት ግለሰቦች ላይ አይናቸውን መጣል የለባቸው። ሁሉም እኔ ራሴ ድርሻ አለኝ እዚህ ውስጥ፣ ሁላችንም ድርሻ አለን ብለው ማሰብ መቻል አለባቸው። እኔ የሚኖረኝ አስተዋጽኦ የአንድ ሰው አስተዋጽኦ፣ ያን አስተዋጽኦ ለመጫወት ፈቃደኛ። ይሄን እኔ እንደምለው ሁሉ በርካታ የፖለቲካ ኤሊቶች፣ የህብረተሰብ ክፍሎች በዛ ደረጃ ማሰብ መቻል አለባቸው። ያ ሲሆን ነው ውጤታማ የሆነ ነገር ሊመጣ የሚችለው እንጂ አሁንም ጥቂት ውርውር የምንል የፖለቲካ ሰዎች ድርጅት ፈጥረን ለውጥ እንድናመጣ የሚጠበቅ ከሆነ የትም መድረስ አይቻልም። ህዝባዊ ትግል ነው የሚጠይቀው፣ ህዝባዊ እንቅስቃሴ ነው የሚጠይቀው። ስለዚህ ከህዝቡ ሊፈጠሩ የሚችሉ ፓርቲዎች በከፍተኛ የህዝብ ተሳትፎና እንቅስቃሴ ነው ሊፈጠሩ የሚችሉት። ስለዚህ ግንዛቤውም ንቃቱም በዛ ደረጃ ያደገና የሰፋ መሆን አለበት የሚል እምነት ነው ያለኝ። እና ከግል ጉዳይ ጋር ባናያይዘው ጥሩ ነው ማለት ነው። አይ ግላ እንደ ቡድን ውሰደው ልደቱ፣ በቃ የሆነ በሰላማዊ ትግል የሚያምኑ አካላቶች ተሰባስበው የሆነ ነገር ለማድረግ አስበዋል። ሲያስቡ ምን ምን አስበዋል ነው? ዝርዝሩን ለወደፊት ሌላ ጊዜ ልንሰማው እንችላለን። እንደው ከዚህም ለመውጣት ሰው ምን ያግዝህ? አሁን ህዝቡ ኤሊቱ ምን ያግዝህ? እያግዛችሁ ወይም በዛ ውሰድልኝ እሺ፣ ሚዲያው ምን ያግዝህ? ያግዛችሁ የተለያየ ማህበረሰብ፣ ወጣቱ ወይም ደግሞ ባለሀብቱ ምን እንዲያግዛችሁ ነው የምትፈልገው? ስፔሲፊክ ከአንተ ጋርም ከተያያዘ አይ ዶንት ማይንድ፣ ግን በጋራ እናድርገው ስላልከኝ ነው። ዌል አንደኛው ነገር እኔ ደጋግሜ ተናግሬያለሁ፣ አሁን ዝና ፍለጋ አይደለም የምታገለው። ዝና ምን እንደሆነ ከሚገባው በላይ አይቼ አልፌዋለሁ። ለስልጣን አይደለም አሁን የምታገለው። ስልጣን መጥፎ ነው ማለት አይደለም፣ ግን ዋናው ታርጌቴ ስልጣን አይደለም። ኢትዮጵያ ያለችበት ሁኔታ አሁን የህልውና ፈተና ላይ ነች ያለችው። ከዚህ የህልውና አደጋ መዳን ነው ዋናው አጀንዳው። ስለዚህ አንዱ ከህብረተሰቡ የምፈልገው ነገር ህብረተሰቡ ሊያዳምጠን ይገባል ብዬ አምናለሁ። በፖለቲካ ትግሉ ውስጥ ረዥም ጊዜ ያስቆጠርን ዋጋ የከፈልን ሰዎች የምንናገረውን ነገር ከልቡ ሊያዳምጠው ይገባል እና ስሜታዊ በሆኑ ጦረኛ በሆኑ ፖፑሊስት በሆኑ ሰዎች ሰለባ መሆን የለበትም። ኢትዮጵያ ውስጥ አሁን ሰከን ያለ የበሰለ የፖለቲካ እንቅስቃሴ ነው የሚያስፈልገው። ለዛ የሚመጥን አስተሳሰብና መረዳት መፍጠር ያስፈልጋል። ስለዚህ አንዱም ህብረተሰቡ ምን ያድርግ ያልከው ነገር እንደማመጥ፣ ሰው የምንናገረውን ነገር ቢያዳምጠን ደስ ይለኛል። ካዳመጠ በኋላ ከተገነዘበ በኋላ ደግሞ ይሄ ትግል የህዝብ ትግል ነው መሆን ያለበት። ሁላችንም የየራሳችን ድርሻ ካላዋጣን፣ ጥቂት ግለሰቦች ወይም ቡድኖች ወይም ድርጅቶች ለውጥ የሚባለውን ፍላጎት ሊያሳኩት አይችሉም። በምኞት ነው ሁሉ ነገር የሚቀረው። ስለዚህ ይሄ ትግል እኔ ካልገባሁበት ገብቼ ገንዘብ፣ ጊዜ፣ ሀሳብ፣ እውቀት ካላዋጣው፣ በትግሉ ሂደት መስዋዕትነት ካልከፈልኩ የትም ሊደርስ አይችልም ብሎ ሁሉም የህብረተሰብ ክፍል ማሰብ መጀመር አለበት። ትግሉ የጋራ ነው። በዛ ደረጃ ማሰብ ካልተቻለ ከአሁን ቀደም እንደነበረው ጥቂት በፖለቲካ መድረክ ውርውር የምንል ግለሰቦች እና ድርጅቶች የሚፈለገውን ለውጥ አምጥተን ኢትዮጵያን ከህልውና አደጋ መታደግ እንችላለን ብዬ አላምንም። ስለዚህ አሁን አገሪቱ የገባችበት አጣብቂኝ በጣም ከፍተኛ ችግር ውስጥ ነው ያለችው።
በመፍረስና ባለመፍረስ በመኖርና ባለመኖር አጣብቂኝ ውስጥ ነው ያለችው። ከዚህ ለመዳን የሁሉም ህብረተሰብ ክፍል ርብርብና ተሳትፎ ያስፈልጋል። በዚህ ደረጃ ህዝቡ መንቃት አለበት። በዚህ ደረጃ ከነቃ በኋላ በሚፈልጋቸው የፖለቲካ ኃይሎች ዙሪያ መደራጀት አለበት፣ መሰባሰብ አለበት። ከተሰባሰበ ከተደራጀ በኋላ ደግሞ ከባድ የሆነ ጠንካራ የሆነ መስዋዕትነት የሚጠይቅ ትግል ማድረግ አለበት። በዚህ መንገድ ብቻ ነው አሁን ከገባንበት አዘቅት መውጣት የምንችለው። ስለዚህ እኔ ከህዝቡ የምጠይቀው ነገር ይሄ ነው። እየተናገርን ያለነው ነገር አለ። የመጀመሪያው እየተናገርን ያለነው ነገር ስልጣን ላይ ባለው መንግስት፣ በተለይ በዶክተር አብይ አህመድ ተስፋ ይቁረጥ ህዝቡ እያል ደጋግመን እየተናገርን ነው። ተስፋ እንዳይቆርጥ አዳዲስ አጀንዳዎች ብቅ ብቅ እያሉ ነው። ያለፈውን 4 ዓመት 5 ዓመት ስህተት ላለመድገም ህብረተሰቡ መጠንቀቅ አለበት። ተስፋውን አሟጦ መጨረስ አለበት በስልጣን ላይ ባለው ኃይል፣ በተለይም በዶክተር አብይ አህመድ። መፍትሄው የሚመነጨው ከዚያ ተስፋ ከመቁረጥ። ስለዚህ ተስፋውን ከነሱ አውጥቶ በራሱ ላይ ማድረግ አለበት። ይሄ ጉዳይ የሚለወጠው በእኔ ትግል ነው። የእኔ ትግል ደግሞ መንቃት ይጠይቃል፣ ድርጅት ይጠይቃል፣ መስዋዕትነት መክፈል ይጠይቃል ብሎ ቅድም የዘረዘርኳቸው ነገሮች ውስጥ በሙሉ ልብ በፍጥነት በጊዜ የለኝም ስሜት መሳተፍ መቻል አለበት። እኔ ህዝቡን የምጠይቀው ይሄ የራሱ ጉዳይ ነው። ችግሩን መፍታት የሚችለው በራሱ ነው። ማንም መጥቶ ሊፈታለት አይችልም። ዋጋ መክፈል ያለበት ራሱ ነው። በዚህ ደረጃ ችግሩ ክብደት ያለው መሆኑን፣ በዚህ ደረጃ መስዋዕትነት መከፈል ያለበት መሆኑን አርአያ ሆኖ ማሳየት ደግሞ ያለበት የህብረተሰብ ክፍል አለ ብዬ አምናለሁ። አንዱ እኔ ብዬ አምናለሁ። ራሴን አርአያ ሆኜ ማሳየት አለብኝ ብዬ አምናለሁ። ለዚህ ነው በዚህ ሁሉ ችግር ውስጥ ሆኜ፣ በዚህ ሁሉ የጤና ችግር ውስጥ ሆኜ፣ በዚህ ሁሉ ሪስክ ውስጥ ሆኜ አገር ቤት የምገባ ያለ ምክንያት አይደለም። የጉዳዩ ክብደት በዚህ ደረጃ የገባኝ ስለሆነ ዋጋ ከፍለን አርአያ ሆነን ህዝቡ የትግሉ ባለቤት እንዲሆን ማናደርግ ከሆነ የኢትዮጵያ ጉዳይ ያለቀለት መሆኑ ስለገባኝ እና ህብረተሰቡ ይህን ጉዳይ በሰከነ መንገድ ቢረዳው እና ተግባራዊ ምላሽ ቢሰጥበት ተገቢ ይመስለኛል። ከህብረተሰቡ የምጠብቀው ይሄን ነው። አድማጭ ተመልካቾቻችን፣ አዲስ ኮምፓስ ሚዲያ ከልደቱ አያሌው ጋር ነው እየተወያየን ያለ ነው። የኢትዮጵያ እጣ ፈንታ የሚለው ላይ የተወሰኑ አስተያየቶችን ከልደቱ እቀበላለሁ። ላይክ አድርጉ፣ ሰብስክራይብ አድርጉ፣ ሼር አድርጉ። በዜል በካሻፕ በ240705260 ድጋፍ አድርጉልን። እንደው ልደቱ ወደ ኢትዮጵያ እጣ ፈንታ ልምጣና የሚሰማህ ከሆነ ዛሬ ምናልባት አንዷ ላይ ሪያክት እንድታደርግ የአማራ ብልጽግና ታሪካዊ ኮንፈረንስ ስላደረግ ነው ብሎ አሁን ልንገባ ጥቂት ደቂቃ ሲቀር መግለጫዎችን እያየው ነበረ። መግለጫ ሰጥተዋል የአማራ ብልጽግና። ያው አንዱ ችግር የዙር ጭፍጨፋና የዙር ጦርነት ስለሆነ ፎከሱን ወደ አማራ ክልል ማድረጉ ምንም ጥያቄ የሌለው ነው። የትግራይ አለቀ፣ ወደ አማራ ዞሯል። ቀጥሎ ደግሞ ወዴት እንደሚዞር እናያለን። ይሄ ታሪካዊ ኮንፈረንስ የሚለው ከእነሱ ምን ትጠብቃለህ የሚለው መጠየቅ አልፈልግም፣ ግን ምን ቢያደርጉ ምክረ ሀሳብ ትሰጣለህ የሚለውን ግን ባቅ ደስ ይለኛል። ይሄ ሶኮልድ አማራ ብልጽግና የሚባለው ታሪካዊ ኮንፈረንስ ለማለት ምን አይነት ታሪካዊ እርምጃዎችን መውሰድ አለበት ብለህ ነው የምታስበው? ወል የአማራ ብልጽግና ድሮም እንግዲህ በአዴንም እያለ ሁልጊዜ ሲለው የሚሰማ ነገር ነው ታሪካዊ ኮንፈረንስ። ግን ምንም ታሪክ ሰርቶ አያውቅም። ላለፉት 32 ዓመታት በስልጣን ላይ በብቸኝነት የተቀመጠ አካል ነው አማራ ክልል ውስጥ። ግን የገዢ ኃይሎች ጉዳይ አስፈጻሚ ሆኖ ነው የኖረው። ህብረተሰቡን በአግባቡ የሚወክል ለህብረተሰቡ ጥቅምና ፍላጎት ተገዢ የሆነ ኃይል ሆኖ አናቀውም። ከዛ የተለየ ሁኔታ ውስጥ አይደለም ያለው። አሁን እንዲያውም በባሰ ሁኔታ የአገዛዙ ጉዳይ አስፈጻሚ ሆኖ በህዝቡ ላይ ጫና እየፈጠረ ፈተና እየፈጠረ ዋጋ እያስከፈለ ያለ ድርጅት ነው። ይሄ ድርጅት ወደ ትክክለኛው አቅጣጫ እንዲመጣ በተደጋጋሚ ነግረነዋል። ህዝቡ ከፍተኛ የሆነ እድል ሰጥቶታል። በተደጋጋሚ ቀላል የማይባል እድል ሰጥቶታል። ሊለወጥ ይችላል፣ ወደ ትክክለኛው መስመር ሊገባ ይችላል፣ ነገ ከነገ ወዲያ የህዝብ ወገንተኛ ሊሆን ይችላል ብሎ ህዝቡ 32 ዓመት እድል ሰጥቶታል።
እኔ ከዚህ በኋላ ከዚህ ድርጅት ብዙም የምጠብቀው ተስፋ የለም። አይ ታሪካዊ ጉባኤ አካሂጄ ተስፋ የሚሰጥ ነገር አመጣለሁ ካለ ይሄን የእኛን አባባል ዲስፕሩቭ ማድረግ ያለበት እሱ ነው። እኛ ተሳስተን እሱ አዲስ ነገር ይዞ ቢመጣ ለህዝቡ የሚበጅ ለህዝቡ የሚጠቅም አቋም ይዞ ቢወጣ ደስ ነው የሚለኝ። ግምቴ ለምን ተሳሳት ብዬ ለመጸጸት አልፈልግም። ስለዚህ ልቦና ከሰጣችሁ፣ ባለቀም ሰዓት ቢሆን በዘገየም ቢሆን ልቦና ከሰጣችሁ ሊያደርጉ የሚችሉት ነገር ግልጽ ነው፣ ግልጽ ነው። ብልጽግና ፓርቲ የህዝቡን የሀገሪቱን ጥቅም እያስጠበቀ አይደለም። በብዙ ምክንያቶች ላለፉት 4-5 ዓመታት ደጋግመን አይተናል። ሀገሪቱን ከድጡ ወደ ማጡ እየወሰዳት ነው፣ ከቀውስ ወደ ቀውስ እያሸጋገራት ነው። በዚህ ሂደት የአማራ ህዝብ የችግሩ ሰለባ ሆኗል። በተለይ አሁን ከፍተኛ የሆነ የጥቃት ዘመቻ ተከፍቶበታል። በዚህ ሰዓት ለህዝቡ መቆም የነበረበት ህዝቡን ማታገል የነበረበት ድርጅት የብልጽግና ጉዳይ አስፈጻሚ ሆኖ በህዝቡ ላይ ሲዘምት ነው እያየን ያለ። የአማራ ህዝብ መታገስ አቅቶት በቃ እያለው ከዚህ በኋላ ብዙ እድል የሚሰጠው አይመስለኝም። ነገር ግን አሁንም ባለቀ ሰዓትም ቢሆን ዘግይቶም ቢሆን ወደ ትክክለኛው መስመር መግባት ከፈለገ በቃ ማለት አለበት። የአማራ ብልጽግና እስካሁን ተሳስቻለሁ፣ የህዝቡን ጥቅምና ፍላጎት አልጠበቅኩም፣ ስህተት ነው፣ ያን ስህተቴን አሁን በቁርጠኝነት ላርም ፈልጌያለሁ፣ የአማራን ህዝብ ይቅርታ ጠይቃለሁ። ስለዚህ ከብልጽግና ጋር ሊቀጥል የሚችለው እነዚህ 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 ቅድመ ሁኔታዎች ከተሟሉ፣ እነዚህ መቀበል የማትችሉ ከሆነ ከአማራ ህዝብ ጥያቄና ፍላጎት አንጻር ጥቅም አንጻር መቀበል የማትፈልጉ ከሆነ ከዚህ ጊዜ በኋላ ራሴን ችዬ እንደ ፓርቲ እንቀሳቀሳለሁ፣ ከብልጽግና ወጥቻለሁ ማለት መቻል አለበት ነው። ከዛ በኋላ ከህዝቡ ጋር ታርቆ የህዝቡ ክልላዊ መንግስት ሆኖ የህዝቡን ጥቅምና ፍላጎት ለማስጠበቅ የሚሰራ ስራ ሊሰራ ይችላል። አሁን በያዘው መንገድ ቀጥሎ ግን የትም መድረስ አይቻልም። ኢህአዴግ የሚለው ስም ተቀይሮ ብልጽግና ሊባሉ ሲፈልጉ ይህን ምክር መክረናል። በየትኛው አጀንዳ ነው አብረን የምትቆመው? ህገ መንግስቱ ይሻሻላል ወይ? የአዲስ አበባ ጉዳይ ላይ የሚኖራችሁ አቋም ምንድን ነው? አብዮታዊ ዲሞክራሲ ላይ የሚኖራችሁ አቋም ምንድን ነው? የመሬት ጥያቄ ላይ የሚኖራችሁ አቋም ምንድን ነው? በእነዚህ ጉዳዮች ተስማምታችኋል ወይ? የብሔር ጥያቄ ላይ የሚኖራችሁ አቋም ምንድን ነው? ይህን ጉዳይ ገምግማችኋል? ገምግማችሁ በእነዚህ ጉዳዮች ላይ ተመሳሳይ አቋም ሳትይዙ ብልጽግና ፓርቲ ውስጥ መግባት የለባችሁም፣ ውጡ ብለን መክረናቸው አልሰሙም። ገብተው ራሳቸውን እንደሌሉ አስቆጥረው የአማራን ህዝብ ዋጋ እያስከፈሉ ነው። በዚህ ሁኔታ መቀጠል የሚቻል አይመስለኝም። ከዚህ በኋላ በያዙት መንገድ፣ በማጭበርበር መንገድ የህዝቡን ስነልቦና ለጊዜው በመስለም ተለውጠናል በማለት መቀጠል የሚፈልጉ ከሆነ በምንም ተአምር ውጤታማ የሚሆኑ አይመስለኝም። ራሳቸውን የሚበላ ፖለቲካ ውስጥ ነው አሁን ያሉት። ለህዝቡም ህልውና አይጠቅሙም፣ የራሳቸውንም ህልውና አያድኑ። ስለዚህ የአማራ ብልጽግና ከልቡ ከተለወጠ ኦኬ፣ ታሪካዊ ሊያደርገው ይችላል። እጅግ የጠበበ ድል ነው። ማድረግ ካለበት ቆጥሮ በአገር ደረጃ በአማራ ደረጃ እነዚህ የህዝብ አጀንዳዎች መልስ ማግኘት አለባቸው። እንዲያው አሁን በስልጣን ላይ ያለው መንግስት እኛን ጨምሮ የሀገሪቱን ችግር መፍታት አልቻለም። ሀገሪቱን በብቃት መምራት አልቻለም። የህዝቡን ሰላምና ደህንነት ማስከበር አልቻለም። የሀገሪቱን ሉዓላዊነት ማስጠበቅ አልቻለም። ስለዚህ ከቁጥጥራችን ከአቅማችን በላይ ስለሆነ አዲስ የሽግግር መንግስት፣ አዲስ የሽግግር ሂደት መፈጠር አለበት ብሎ አቋም መያዝ አለበት። ይሄን የማትቀበሉ ከሆነ ከዚህ በኋላ ከህዝቤ ጋር ሆኜ ነው የምታገል፣ ከብልጽግና ወጥቻለሁ ብሎ የአማራ ክልል መንግስት ሆኖ መቀጠል ይችላል። የህዝቡን አጀንዳ ተቀብሎ ከህዝቡ ጋር ቆሙ ማለት ነው። ከዚህ ውጪ በተለባበሰ ሁኔታ በተመሳሳይ የማጭበርበር ስልት አንዳንድ ስሜት የሚኮረኩሩ ጥያቄዎቹን ለጊዜ አንስቶ አብሮ የሚቀጥል ከሆነ የትም መድረስ አይቻልም። የጊዜ ጉዳይ፣ ለህዝቡም አይጠቅምም፣ ለራሱም ህልውና አይጠቅምም። እና እኔ ብዙም አልጠብቅም፣ ግን ግድ የላችሁም ይሄን የምትሉትን ነገር ዲስፕሩቭ አደርጋለሁ ካለ በርደኑ እሱ ላይ ያለ ይመስለኛል። እውነተኛ ለመጀመሪያ ጊዜ በታሪክ ታሪካዊ ጉባኤ ሊያደርግ ካለ ሊያደርግ ይችላል። ግን
ملح مونيو تشادلن دغمن دغاغمن 32 عامت يا ينو درجت اهم بهونه تعمر بورن اجين هونو اندي حينت اقوام بيزال يميل غمت يلني كن غمت يسست بيوننا اديس اقباچا يزو بيوط لحزبنا لاغر يميتكم دس يلني بونت على سنتات غمت يسست نبر بي ይሄን ነው ልንመጭለው ያ እኔ ሙሉ ለሙሉ ነው መስማማ በሐሳቡና ግን ሊያጋጥም ይችላልን ችግር አንዱ ምን ያህል በዛ ደረጃ ይወጣሉ እንግዲህ ወደ ሁለት ሊም በላይ አባላት ያለው ድርጅት ነው ቀላል አይደለም አንድ ሀገሮች የህዝብ ብዛት ነው ምናየው በአባል ደረጃ እንኳን ብንመለከተው ማለት ነው ስለዚህ መዋቅሩ ቀላል መዋቅር አይደለም ለውጥ ከውስጥ ሲመጣም ተመልክተናል ከውጭም ከውስጥም የለውጥ ነገሮችን ተመልክተናል ስለዚህ ጥያቄዎቹም ደግሞ ቀደም ያነሳው አማራ ክልል ሌጂቲሜሲ ያለው ፓርቲ መሆኑ ቆሟል እንደ መንግስትም ሌጂቲሜሲ የለውም በዝቡ ደረጃ የኔ ግምገማ መልከታ እሱ ነው ሌጂቲሜሲውንም አጥቷል ኢቭን ሌጂቲሜሲ እንኳን ቅቡልነቱንም አጥቶ አዘ ሴም ታይም ህግ እንትን ማለት እንኳን አልቻለም በሌላ መንገድ ሰላምና ደህንነት የህብረተሰቡ ማስጠበቅ አልቻለም በዛ ደረጃ ተመልክቶ ራሱን መምጣት ከቻለ በጣም ጥሩ ነው ግን ሌላ ካውንተር አታክ አይኖርም ወይ ለምሳሌ ህወሓት ሲወጣ እንደነበረው ደ ሶኮልድ ህግ ማስከበር በሚል አሁንም ዘመቻው ወደ አማራ ክልል ወህግ ማስከበር ስም ሊመጣም ይችልበት እድል የለም ወይ ማለት ሌሎቹ ተባብረው በባዴን ስም ነው ያው ዛም እንዳየው በህወሓት ስም ነው እንደዚህ 60ዎቹ ተያዙ ጃቹን ስጡ ናምን ተብሎ አጠቃላይ ጦርነት ነው ታውጆ በኋላ ላይ የተገባውና ወደ አጠቃላይ ጦርነት ሊያመራ አይችልም ወይ የሚወስኑት ውሳኔ እሱን ፓርቲ ሳይተካዋል ኮንሲኩዌንስ የለውም አይባልም ያንዳንዱ ውሳኔ የራሱ ኮንሲኩዌንስ ይኖራል ግን ኤርሚያስ የአማራ ብልጽግና ከብልጽግና ፓርቲ ጋር አቆሞ ወክለዋለሁ የሚለውን ህዝብ ጥቅምና ፍላጎት ተጻሮ እስካሁን የከተለው አንዱ በፍርሃት ነው በጥቅመኝነት ስሜት ነው እነቱን ለመናገር በኔ እምነት በዚህ ሁኔታ በመከተል ዋስትና ማግኘት አይችልም እንደውም ዋስትና የለው ራሱን አደጋ ውስጥ እየከተተ ነው ኢትዮጵያ ውስጥ አሁን የመጣው ችግር ይሄርንበት ያለው አቅጣጫ ሁላችንንም አደጋ ውስጥ የሚከተል ቀዳሚ ያደጋው ሰለባ የሚሆነው ግን ይሄ ኃይል ነው እኔ ያገሪቱን የህዝቡን ጉዳይን ተወውና ያማራ ብልጽግና ኃይሎች ለራሳቸው አስተማማኝ ዋስትና እንዲኖራቸው ከፈለጉ የሚያዋጣው መንገድ ከህዝባቸው ጥቅምና ፍላጎት ጋር መቆም ነው ከአማራ ህዝብ ጥቅምና ፍላጎት ጋር ከቆሙ ያማራ ህዝብ ከጎናቸው ይቆማል ዋናው መተማመኛ ለነሱ የወደፊት ህልውና ይሄ ይመስለኛል እንጂ አሁን ያዙት መንገድ አይደለም አብረው ነው የሚጠፉት ምናልባትም ቀድመው ነው የሚጠፉት አያዋጣቸውም አሁን ያለው አካሄድ ምክንያቱም ከህዝብ ጀርባ ነው ይሄዱ ያሉት ከህዝብ ተቃራኒ አቅጣጫ ነው ይሄዱ ያሉት ስለዚህ ይቺ ጊዜያዊ ጉልበት ስታልቅ አሁን ያለችው የማጭበርበሪያ ስልት ተሟጣ ስታልቅ ህዝብ በቃይ ሲል የችግሩ ሰለባ ነው የሚሆኑት ህልውናቸው አደጋ ውስጥ ነው የሚወድቀው ሪሊ ከሀገርና ከህዝብ ጥቅም ጋር ያለውን ሁኔታ ለጊዜው ወደ ጎን እናደርገውና ከሚሳሱለት ከሚጓጉለት የራሳቸው ህልውና ማንሳር የሚጠቅማቸው ይሄኛው አቅጣጫ ከብልጽግና ጋር አብሮ መቀጠል ሳይሆን እንወክልሃለን ከሚሉት ህዝብ ጥቅምና ፍላጎት ጋር አብሮ መቆም ነው ዋስትና የሚሰጣቸው ይሄን ቢረዱት ጥሩ ነው ይሄን ሲያደርጉ እንዳልከው ብልጽግና ፓርቲ ያካሄደው የሚችለው ጦርነት ሊኖር ይችላል ኦልሬዲ ህግ ማስከበር የሚል አዋጅ እኮ አውጇል እሱ ነው እኮ ልልህ የፈለጉት እነሱ አሉም አላሉም ኦልሬዲ ጦርነቱ እኮ አውጆታል ማስቀረት የሚቻል ነገር የለም አንድ ሁለተኛ መጀመሪያ በህወሓት ላይ ወይም በትግራይ ህዝብ ላይ ጦርነት ማወጅና አሁን በአማራ ህዝብ ላይ ጦርነት ማወጅ አንድ አይደለም ሁሉንም የህብረተሰብ ክፍል ህወሓት ላይ ያለውን ጥላቻ ተጠቅሜ አንታይ ቲፒኤልኤፍ ሙቭመንት መፍጠር ይችላል ተብሎ ነው እዛ ውስጥ የተገባው። ይሄ ነው በተወሰነ ደረጃ ሰርቷል። ይሄ ጉዳይ
በተመሳሳይ ሁኔታ አማራ ክልል ላይ ይሰራል ማለት አይደለም። በተለይ የአማራ የፖለቲካ ኃይሎች ካወቁበት ጉዳዩን ከኢትዮጵያ አጀንዳ ጋር በአግባቡ ካስተሳሰሩት ጠላትን ማብዛት ሳይሆን ወዳጅን ማብዛት ከቻሉ ለስርዓቱ ትልቅ ቻሌንጅ መፍጠር ይችላሉ። እንዲህ በቀላሉ ገብቶ የሚወጣበት ጣጣ አይሆንም። ስለዚህ ወደደም ጠላም ራሱ ብልጽግና ፓርቲ ወደ ኃይል አማራጭ ሳይሆን ወደ ድርድር ለመምጣት ሊገደድ ይችላል ካወቁበት ፖለቲካ። ስለዚህ ይሄ ችግሩን ሊያስቀሩት አይችሉም። በፍርሃት አብሮ በመቀጠል ችግሩን አያስቀሩትም። እንደውም ችግሩ የበለጠ አፍጥጦ ይመጣል። ያ ችግር ለሀገርና ለህዝብ ብቻ አይደለም፣ ለነሱም ህልውና አደጋ። ለዚህ ዋስትና ማግኘት የሚችሉት ከህዝብ ጋር በመቆም እኔ ይሄን ቢረዱት ጥሩ ነው። ይሄ አሁን የሚጓጉለት ድሎት፣ ቤተሰባዊ ኑሮ፣ ግላዊ ኑሮ፣ ዋስትና የምትለው ነገር ሁሉ ከብልጽግና ጋር በመቆም በዘላቂነት አይገኝም። ለጊዜው በዘላቂነት ሊገኝ የሚችለው ከህዝብ ጋር በመቆም ነው። ስለዚህ ይሄ ጉባኤ ውሳኔው ከህዝብ ጋር እንቁም ወይስ ደግሞ ከብልጽግና ጋር አንቀጥል፣ ለራሳችን ጊዜያዊ ጥቅምና ፍላጎት ዋስትና ተገዥ እንሁን ወይስ በዘላቂነት ጥቅማችንን የሚያስከብር ዋስትና የሚሰጠን የፖለቲካ እንቅስቃሴ ውስጥ እንግባ? ምርጫው ይሄ ሁለቱ ምርጫ ነው። በምንም ተአምር ከብልጽግና ጋር እስካሁን በሄዱበት መንገድ መቀጠል መፍትሄ ነው ብዬ አላምንም። ለራሳቸውም አይጠቅምም፣ ለሀገርና ለህዝብም አይጠቅምም። ስለዚህ እኔ በዚህ መልኩ ነው የማየው። ኤርሚያስ፣ የአማራ ህዝብ ዋነኛ ጠላት የአማራ ብልጽግና ነው ብለው የሚሉ ሰዎች ይሰማለው አይጣም በባህል ብዬ ማስባለሁ። እንደዛ ነው ታስቧል? ወይል እኔ ጠላት ተብሎ መፈራረጁን አይ ማድረግ መጥፎእኔ ማለት የአማራ ህዝብ ዋነኛ ችግር እኔ የምለው ምንድን ነው፣ የአማራ ህዝብ መገንዘብ ያለበት ማለት ነው፣ አሁን ያለው የአማራ ብልጽግና የአማራ መንግስት ሆኖ በቀጠለበት ሁኔታ ሊፈታ የሚችል የአማራ ህዝብ ችግር የለም። ህዝቡ ይሄን እየተገነዘበ መጥቷል። ስለዚህ የመጀመሪያ ትኩረቱ መሆን ያለበት የራሴ የሚለው መንግስት አማራ ክልል ውስጥ ማግኘት አለበት። ይሄን ደግሞ በሰላማዊ መንገድ ማግኘት ይችላል የሚል እምነት አለ። መፍትሄውንም ሰሞኑን ስጠቁም ነበር። ጥይት መተኮስ ሳያስፈልገው፣ የኃይል አማራጭ መጠቀም ሳያስፈልገው 51% በሚሆነው የምርጫ ክልሎች 10-10 ሺህ ሰው አስፈርሞ ፔቲሽን አስፈርሞ የክልሉን ምክር ቤት በህጋዊ መንገድ እንዲፈርስ ማድረግና አዲስ ምርጫ እንዲካሄድ ማድረግ ይችላል። አሸንፎ ስልጣኑን መረከብ ይችላል በአንድ በኩል ማለት ነው። በሌላ በኩል ይሄን ማድረግ የማይችልበት ሁኔታ ከተፈጠረ ሩቅ አይደለም እኮ 3 ዓመት ነው የቀረው ቀጣዩ ምርጫ። ራሱን ከብልጽግና ነጥሎ እንቅስቃሴ ካደረገ በሚቀጥለው ምርጫ በእርግጠኝነት ሰላማዊ በሆነ መንገድ በምርጫ ካርድ የራሱን መንግስት ማቋቋም ይችላል የአማራ ህዝብ። እኔ ሩቅ ነው ብዬ ነው የማስበው። የሀገሪቱ አሁን ያለችበት ችግር እስከዛም ድረስ ጊዜ የሚሰጥ ነው ብዬ አላምን። እና ለዚህ ነው አስቸኳዩና ፈጣኑ አማራጭ መሆን ያለበት ፔቲሽን አስፈርሞ አዲስ ምርጫ እንዲካሄድ ማድረግ። ይሄ ከብዙ ችግር አካባቢውንም አገሪቱንም ለመታደግ ይጠቅማል ብዬ አምናለሁ። በሆነ ድክመት ይህን ማድረግ ካልተቻለ ግን ከ3 ዓመት የበለጠ ብልጽግና የሚባለው ፓርቲ አማራ ክልል ውስጥ እድሜ እንዳይኖረው ማድረግ ይቻላል በሰላማዊ መንገድ። ዋናው የችግሩን ጥልቀት ተረድቶ የአደጋውን ክብደት ተረድቶ መስራት ያለበትን ነገር በጊዜውና በወቅቱ መስራት ላይ ማተኮር ነው። ያ ከተሰራ እኔ ችግር አይመስለኝም። እውነቱን ለመናገር የምንሰራውን አውቀን ቢሆን ኖሮ ተባብረን ቢሆን ኖሮ እኮ ያለፈውን ምርጫ እኮ ብልጽግና እኮ ተመርጦ የሚቀጥልበት እድል አልነበረም። አማራ ክልል እዛ አካባቢ እንቅስቃሴ የነበረን ተቃዋሚዎች ተባብረን ገብተን ቢሆን ኖሮ በጋራ ለህዝቡ አማራጭ ሆነን ቀርበንለት ቢሆን ኖሮ እኮ በምንም ተአምር አማራ ብልጽግና አይቀጥልም ነበር። ይህን ሀሳብ አቅርበን በወቅቱ ተቀባይነት ሳናገኝ ቀርተን ነው ጉዳዩ የከሸፈው። ስለዚህ ከዛ ተምረን አሁን ዛሬ ላይ መስራት ያለብንን ነገር በአግባቡ ከሰራን ይህን ማድረግ እጅግ በጣም ቀላል ነው ብዬ ነው። ይቻላል እና ሰላማዊ ትግሉ ለውጥ ሊያመጣ እንደሚችል ከተማመን እሱ የሚጠይቀውን ዋጋ ከከፈል በአጭር ጊዜ በቀላል መስዋዕትነት አካባቢውን ከአማራ ብልጽግና ነፃ ማውጣት ይቻላል። ያ ሁሉ የትግል ግብግብ ውስጥ ከመገባቱ በፊት ልብ ሰጥቶት አማራ ብልጽግና እውነትም ታሪካዊ
ጉባኤ አካሂዶ ቅድም ያልኩትን አቋም ከያዘ የበለጠ አቋራጭ ይሆናል። የበለጠ ትግሉ ቀላል ይሆናል። የበለጠ መፍትሄው ቅርብ ይሆናል። እዚህ የታሪክ ጃንክቸር ውስጥ ነው ያለው የአማራ ብልጽግና። ካወቀበት እንግዲህ ቅድም ያልኩትን ነገር ቢወስን ተገቢ ነው ብዬ አምናለሁ። ካላወቀበት በተለመደው መንገድ ይቀጥላል። ለራሱም ህልውና ለሀገርም ህልውና አይተርፍም። ያ ጣፈንታ ነው የሚጠብቀው። የአማራ ህዝብ ጣፋንታና የኢትዮጵያ ጣፋንታን ቨርሰስ እንዴት ነው የምታየው? አጭርና አስተያየት ስጠኝና ወደ ቀጣይ። ተያያዥ ናቸው፣ የሚነጣጠሉ አይደሉም። አንዳንድ ሰዎች ሲሉ ሰማለሁ፣ እኛ የምንታገለው ለአማራ ህልውና ነው እና የአማራ ህልውና ሲጠበቅ የኢትዮጵያ ህልውና ይጠበቃል ይላሉ። አዎ፣ የሁሉም ብሔሮች ህልውና ከተጠበቀ የኢትዮጵያ ህልውና ይጠበቃል። ግን ትግሉን በኢትዮጵያ ደረጃ ማስተሳሰር የማይቻል ከሆነ፣ ለኢትዮጵያም ህልውና ለአማራም ህልውና ጎን በጎን መታገል የማይቻል ከሆነ፣ ለአንዱ ህልውና ብቻ በመታገል የት መድረስ አይቻልም። ለኢትዮጵያ ህልውና እንታገላለን ብለን በክልል ደረጃ ያሉትን የህልውና ጥያቄዎች ከረሳናቸው የአገሪቱ ህልውና የትም ሊደርስ አይችልም። በክልል ደረጃ ያሉ የህልውና ጥያቄዎችን ትኩረት ሰጥተን የሀገር ህልውናን ጉዳይ ከረሳ ነው የሀገሪቱ ህልውና ወይም የሁላችንም ህልውና የትም ሊደርስ አይችልም። እነዚህ ጉዳዮች ተነጣጣይ አይደሉ። ይህን ትግል ማቀናጀት፣ ማስተባበር ያስፈልጋል። የአማራ ህዝብ አይደለም የኢትዮጵያን ህልውና የራሱን ህልውና ማስጠበቅ የሚችለው ከሌሎች የኢትዮጵያ ህዝቦች ጋር ተባብሮና ተቀናጅቶ ከሰራ ብቻ ነው። እነዚህ ሁለት ነገሮች የሚጣሉ አይደሉ። ለአማራ ህልውና መታገልም ለኢትዮጵያ ህዝብ መታገልም ጎን በጎን በጣምራ ሊሰሩ የሚችሉ ተደጋጋፊ ጉዳዮች ናቸው እንጂ ተቃራኒ ጉዳዮች አይደሉ። ተቃራኒ እንደሆኑ ጉዳዮች አድርገን ወይ ለኢትዮጵያ ህልውና ብቻ ነው መታገል ያለብን ወይም ደግሞ ለአማራ ህልውና ብቻ ነው መታገል ያለብን የሚለው አስተሳሰብ እጅግ በጣም የተሳሳተ አስተሳሰብ ነው። ለሁላችንም ህልውና የማይበጅ አስተሳሰብ። ስለዚህ ለኢትዮጵያ ህልውናም፣ ለአማራ ህልውናም፣ ለኦሮሞ ህልውናም፣ ለትግራይ ህልውናም፣ ለሁሉም ብሔር ብሔረሰብ ህልውና በጋራም በተናጠልም መታገል ያስፈልጋል። አንዱን ስጨርስ ወደ ሁለተኛው እሄዳለሁ የሚባል ነገር አይሰራም። በየትኛውም ያህል መጠን የአማራ ህዝብ ታግሎ የአማራ ህልውናን ቢያስከብር የኢትዮጵያ ህልውና መከበር እስካልቻለ ድረስ የአማራ ህልውና ዘላቂ ሆኖ ሊቀጥል አይችልም። ኢትዮጵያ ከፈረሰች ከዛ ፍርስራሽ ድኖ ተርፎ ነፃ አገር ሆኖ የሚቀጥል ኃይል የለም። በታሪክ ሂደት ህልውናችን የተሳሰረ ነው። የወደፊት እጣ ፈንታችን አንድና አንድ ነው። ወደርንም ጠላንም ለዛ የጋራ ደህንነትና እጣ ፈንታ በጋራ ካልታገል የትም መድረስ አለ። ስለዚህ በተናጠል የሚካሄዱ ትግሎች ይኖራሉ፣ በጋራ የሚካሄዱ ትግሎች ይኖራሉ። እነዚህ በጣምራ ፓራራል ሆኖ ካልቀጠሉ ለአንዱ ብቻ ነው የምታገለው የሚለው ነገር የሁሉም ጥፋት ነው የሚሆነው፣ የትም አያደርስም። በዚህ መልኩ ነው የምመለከተው። ሙሉ በሙሉ ነው የምስማማው። ውህደቱ በጣም ጥሩ ሀሳብ ነው። ለሌሎቹም የሚለው የአማራ ጣፋንታ እንዳልነው የኦሮሞ ጣፋንታ፣ የትግራይ ጣፋንታ ወዘተ የምንለውም አብሮ ኢንተርትዊን እንትን ሆኖ አንድ ላይ ተሳስሮ የጣፋንታችን የጋራ ጣፋንታ ነው ያለን የሚል ነው። እንደገባኝ ከሆነ ተናጠላዊ ጣፋንታም የለም፣ ኢትዮጵያን ብቻዋም ጣፋንታ የላትም፣ የማህበረሰቦቿ ውጤት ስለሆነች። ይሄ በፖለቲካ ኃይሎች መካከል በጣም ከፍተኛ ክፍተት እንዳለ ይታየኛል። ሆፕፉሊ ይህን ክፍተት ትሞሉታላችሁ ብዬ አስባለሁ። ልደቱ፣ ወደ ኢትዮጵያ ጣፋንታ እየጨረስኩ ነው እንትኖቼን። ሰሞኑን ትላንትና ወዲያ አቶ ሌንጮ ለታ አንድ ኢንተርቪው አድርገው ነበረ ከቤት ሾው ጋር እና አንድ መሰረታዊ ጥያቄ አንስተው እኔም ትንሽ ሀሳብ ሰጥቼበታለሁ፣ ግን አንተ የምትሰጥበት ስለምፈልግ ነው። ኢትዮጵያ ምን አይነት ሀገር ናት በሚል በሶስት አቋሞች እንዳሉ አንስተው ነበር እና የኢትዮጵያን ዲፋይን ያደረጉበት በዛ መንገድ ነው። ሜይ ቢ ጠቋሚ ስለሚሆን የአንተንም ኢትዮጵያ ምን አይነት ሀገር ናት የሚለውን እንዲያሳይልኝ ወይም ከእሳቸው ጋር የምትስማማም ከሆነ እንድናየው። ቪዲዮ ጥቂት ቪዲዮ ናት፣ እሷ እንከታተላት እና ኤዲተራችን እዮብ ያሳየናል። ችግሩ መሰረታዊ ችግሩ ኢትዮጵያ ምን አይነት አገር ነች በሚለው ላይ ስምምነት የለም። በዚህ ሀገር ሶስት አቋሞች አሉ በኢትዮጵያ ውስጥ። አንደኛ ይቺ አገር የአንድ ብሔር አገር ለብዙ ሺህ ዓመት የቆየች አንድ ቋንቋ የሚናገር አንድ ታሪክ ያለው አንድ ባህል ያለው
ኔሽን ስቴት ነው ብለው የሚያምኑ አሉ። ሌላኛው ቡድን ኢትዮጵያ ኤምፓየር ነች፣ እንደ ኤምፓየር ተፈጥራ እስከዛሬም እንደ ኤምፓየር ነው ቆየችው። ስለዚህ ከኢትዮጵያ ወጥተን ራሳችንን ነጻ አውጥተን ከዛ በኋላ ወደ ዲሞክራሲ እንሄዳለን እንጂ በኢትዮጵያ ውስጥ ዲሞክራሲ አይቻልም ኤምፓየር ስለሆነ የሚሉ አሉ። ብሔረሰባዊ ነች የሚል በመሐከል የሚገኝ ኃይል አለ። ስለዚህ አሁን ያለውን ፌዴሬሽኑን የብዙ ብሔሮች ፌዴሬሽንን ዲሞክራሲያዊ ማድረግ ላይ ብናተኩር ይሻላል ያዋጣል ብለው የሚያምኑ አሉ። እና ይሄ ዞሮ ዞሮ ኢትዮጵያ ምን አይነት አገር ነች በሚለው ጥያቄ ላይ ሰተን ካልተቀበልን ኮምፕሮማይዝ ካልተደረገ ይሄ አገር ትልቅ ችግር ሊያጋጥመው ይችላል ብዬ ፍርሃት አለኝ እኔ። ሁለት ነገሮች ናቸው ለዳቱ ኔታየኝ። አንደኛው የዚህ አቋሞቹ ላይ ሶስት አቋም ነው ያለው ሚል የገለጹታል አቶ ሌንቾለታ። በሌላ በኩል ስለ ድርድር ኮምፕሮማይዝ ስለማድረግ ስለሰጥቶ መቀበል ያነሱት ነገር አለ። ምንድነው ሪአክሽንህ? እስኪ ልስማ። ጥሩ ግምገማ ነው፣ ግን የራሱ የሆኑ ችግሮች አሉት። ለምሳሌ በመጀመሪያ አማራጭነት ወይም ደግሞ በመጀመሪያ አስተሳሰብ የገለጹት ይሄ አንድ ኢትዮጵያ፣ አንድ ቋንቋ፣ አንድ ባህል፣ አንድ ማንነት የሚል ነገር እኔ በተደራጀ ሁኔታ መዋቅራዊ በሆነ ሁኔታ አሁን የለም ባይ ነኝ። በግለሰብ ደረጃ አስተሳሰቡ እዚህም እዛም አለ ሊባል ይችላል። በተደራጀ ሁኔታ ግን የኢትዮጵያ የፖለቲካ ችግር ነው፣ መዋቅራዊ ችግር ነው ሊባል በሚችል ደረጃ አሁን አለ ብዬ አላምንም። ብዙ ርቀት ተመቷል በዛ ረገድ። ለምሳሌ 1983 ዓመተ ምህረት ኢህአዴግ ስልጣን እንደያዘ የዛ አይነት አስተሳሰብ በስፋት ነበር፣ አንድ ኢትዮጵያ የሚል ይሄ ብሔር ብሔረሰብ የሚባል ነገር ፈጽሞ ሊነሳ አይገባም የሚል እና ኔሽን ስቴት ነው የሚያስፈልገን የሚል አህዳዊ ስቴት ነው የሚያስፈልገን የሚል የተወሰነ አስተሳሰብ ነበር። ግን እውነቱን ለመናገር ብዙ ርቀት አልሄድም። ከአራት ከአምስት ዓመት በኋላ ኢህአዴግ ከመጣ ያኛው አስተሳሰብ እየለዘበ ሄዶ አሁን በኢትዮጵያ ተጨባጭ ሁኔታ አንድም የፖለቲካ ፓርቲ የዛን አይነት አቋም የሚያራምድ የለም። ግለሰቦች ይኖራሉ፣ አዎ ይኖራሉ፣ ወደፊትም ይኖራሉ። በግለሰብ ደረጃ የትኛውንም አይነት አስተሳሰብ ማስወገድ የሚቻል አይመስለኝም። አንዱ ችግሬ እሱ ላይ ነው። ልክ መዋቅራዊ የሆነ ድርጅታዊ የሆነ አስተሳሰብ በዛ ደረጃ እንዳለ አድርገው መግለጻቸው ስህተት ነው። ሁለተኛውን እጋራለሁ፣ ትክክል ነው። አንዱ የኃይል አሰላለፍ ውስጥ የምናገኘው አስተሳሰብ ያ ነው። ኢትዮጵያ ኤምፓየር ነች፣ ስለዚህ አንድ ሆና የመቀጠልም እድልም የላትም። ካስፈለግም ፈርሳ ነው እንደገና መሰራት ያለበት የሚል በደንብ ድርጅታዊ መዋቅር ይዘው ይሄን አስተሳሰብ የሚያራምዱ ኃይሎች አሉ። ስለዚህ ይሄ የኢትዮጵያ የፖለቲካ መድረክ ውስጥ የኢትዮጵያ የፖለቲካ የኃይል አስተላለፍ ውስጥ አንድ ፈርጅ ነው ተብሎ ከታመነ እስማማለሁ፣ ትክክል ነው ያሉት ነገር። ሶስተኛ ይሄ የሚያስፈልገው እንደዚህ አይነቶቹን ቅራኔዎች ኮምፕሮማይዝ ማድረግ ነው የሚያስፈልገው የሚሉት እስማማበታለሁ በጣም። ኖ ሶስተኛው የብሔረሰቦች ሀገር ናት፣ ዲሞክራታይዝ ማድረግ ነው የሚሻለው። ሶስተኛው ፈርጃቸው እሱ ነው። ምናልባት እሱ ላይ ኮሜንት አለ? አዎ እንግዲህ እሱ ላይ ነው የኔን እንትን ላስቀምጠው። መሰረታዊ ወደ አንተ እመጣለሁ። ለአንተ ኢትዮጵያ ምን አይነት ሀገር ናት ቀጥዬ ስላዘጋጀውልህ ምናልባት እሳቸው ላይ ኮሜንት አድርግና ወይ በዛው ቀጥልበት። ለአንተ የኢትዮጵያ ምን አይነት ሀገር ናት ኢቭን አቋሞቹን ግለጽ ብትባል እንኳን በደረጃ ምን እንዴት ነው የምትገልጸው የሚለውን አንሳልኝ። ልደቱ ወል እንግዲህ ምንድን ነው ኢትዮጵያ ውስጥ አሁን ያለው እሳቸው ያሉት ላይ ትንሽ ማሻሻያ ላድርግና አንደኛው አስተሳሰብ የኢትዮጵያ ብሔርተኝነት ነው። ዋናው ነገር አንድነት ነው የሚል፣ ዋናው ነገር ኢትዮጵያዊነት ነው፣ ዋናው ነገር ዜግነት ነው የሚል እና ለብሔር ፖለቲካ ብዙም እውቅና ያለመስጠት፣ ትኩረት ያለመስጠት፣ ኢትዮጵያ ውስጥ ስላሉ የብዙሃነት ጉዳዮች ተገቢ ቦታ ያለመስጠት አስተሳሰብ አለ። እኔ አንዱ ያለው አስተሳሰብ ይሄ ነው ባይ ነኝ። ሁለተኛው ቅድም እሳቸው ያሉት አይነት ዋናው ጉዳይ ልዩነት ነው። ዋናው ጉዳይ የማንነት የብሔረሰብ ጥያቄ ነው። የኢትዮጵያ አንድነት ጉዳይ ብዙም ችግራችን አይደለም። እንደውም
የችግራችን ምንጭ ነው ብሎ የሚያምን አካል አለ። ስለዚህ ዋና ትኩረቱ የብሔር ማንነት ላይ ሆነ ያገሪቱን አንድነት ምሉ ሆኖ መቀጠል ቦታ የማይሰጥ አካል አለ። ሌላው የዜግነት ፖለቲካን የአንድነት ፖለቲካን ሁለተኛ ሶስተኛ ደረጃ አድርጎ የሚያይ ዋናውና ትልቁ የኢትዮጵያ ፖለቲካ ችግር የብሔር ጥያቄ ነው ብሎ የሚያምን ኃይል ይሄ ነው። ዋናው አሁን በኢትዮጵያ ፖለቲካ የገነገነ ስልጣን ላይ የሚወጣው ኃይል ይሄ ነው። እነዚህ ሁለት የፖለቲካ ቅራኔዎች ናቸው ያሉት። እኔ ሶስተኛ አማራጭ አስፈልጋል ብዬ ነው የማምነው። ያ ሶስተኛ አማራጭ ምንድነው? ለኢትዮጵያ አንድነትም ቀናይ የሆነው የኢትዮጵያ አንድነትን መቀጠል ምልኡ የሚያደርግ አስተሳሰብ በአንድ በኩል ያስፈልጋል። በሌላ በኩል ደግሞ በኢትዮጵያ ውስጥ ያሉ ብዙሃነቶች አሁን ለምሳሌ ከብሔር ጋር ከሃይማኖት ጋር ከተለያዩ ማንነቶች ጋር የሚነሱ ጥያቄዎችን ቦታ የሚሰጥ ተገቢ ግምት የሚሰጥ መስተናገድ አለባቸው መኖር አለባቸው ማደግ አለባቸው መዳበር አለባቸው የሚል ሁለቱንም የሚያጣጥም ኃይል ያስፈልጋል ብያምናለሁ። ይሄ ሶስተኛ አማራጭ ነው ኢትዮጵያ ውስጥ በከፍተኛ ደረጃ የጎደለው። አሁን አብዛኛው የፖለቲካ ኃይል ሁለቱ ጫፍ ላይ ነው የምናገኘው። አይዘር ኢትዮጵያዊ ናሽናሊስት ነው ወይም ደግሞ የንዑስ ብሔር ናሽናሊስት ነው። ስለዚህ ከነዚህ ሁለት ጫፎች ቅድም እሳቸው እንዳሉት የኮምፕሮማይዝ ውጤት የሆነ በአንድ በኩል የኢትዮጵያ አንድነት ምሉ ሆኖ እንዲቀጥል መገነጣጠልን መለያየትን አማራጭ አድርጎ የማያይ፣ በሌላ በኩል ደግሞ በኢትዮጵያ ውስጥ ያሉ ብዙሃነቶች እንዲከበሩ ቦታ እንዲያገኙ የሚፈልግ ይሄን ስንል እንግዲህ በእያንዳንዱ አጀንዳ ላይ ከሄድን ይህ አይነት ኮምፕሮማይዝ ያስፈልጋል ማለት ነው። ለምሳሌ የፌዴራል አከላለሉን ካየን የብሔር የፌዴራል አደረጃጀት ነው የሚያስፈልገው የሚሉ ኃይሎች ናቸው አሁን ስልጣን ላይ ያሉት ወይም ተቃዋሚም ሆነው የንዑስ ብሔር ፖለቲካ የሚያራምዱት። በቃ አደረጃጀቱ ብሔርን ቋንቋን መሰረት አደረገ የሚል ነው መሆን አለበት የሚል ነው። ሌላው አካል ደግሞ የለም ብሔርን ታሳቢ ማድረግ የለበትም ጂኦግራፊን ብቻ ነው ታሳቢ ማድረግ ያለበት የሚል ነው። አሁን እኔ ሁለቱም ትክክል ናቸው ብያለሁ። ሶስተኛ አማራጭ አለ። አንድ መስፈርት ብቻውን ኢትዮጵያ ውስጥ የሚፈለገውን ጥቅም ሊያመጣ አይችልም። ስለዚህ የሚሻለው ምንድን ነው? እንደየአካባቢው ተጨባጭ ሁኔታ አራት አምስት መስፈርቶች ጠረጴዛ ላይ ተቀምጠው እንደየአካባቢው ተጨባጭ ሁኔታ የተለያዩ መስፈርቶችን ግምት ውስጥ ያስገባ አከላለል ያስፈልገናል። አንዳንድ ቦታ ላይ ጂኦግራፊን ብቻ ልንጠቀም እንችላለን። አንዳንድ ቦታ ላይ ቋንቋና ብሔረሰባዊ ማንነትን ብቻ ልንጠቀም እንችላለን። አንዳንድ ቦታ ላይ ደግሞ ሁለቱንም ወይም ሶስተኛ መስፈርት ለምሳሌ የአስተዳደር አመችነትን ወይ የኢኮኖሚ አመችነትን ወይንም ደግሞ የህዝቡን ታሪካዊ ትስስር ወይም የህዝቡን ብዛት የቆዳ ስፋት ግምት ውስጥ አስገብተን እንደየአካባቢው ተጨባጭ ሁኔታ በጋራ በተናጠልም የምንጠቀምባቸው መስፈርቶች መኖር አለባቸው። አንድ አማራጭ ብቻ አይዘር ኦር ብሎ ማስቀመጥ ተገቢ አይደለም የሚል እምነት አለ። ስለዚህ በዋናው የፖለቲካ ኃይል አሰላለፍ ችግርም ላይ እንዲህ አይነት ሶስተኛ አማራጭ አለ ብዬ ነው የማምነው። በአንድ በኩል የኢትዮጵያ አንድነት ተጠብቆ መቀጠል አለበት፣ ምልዑ መሆን አለበት፣ አገራዊ አንድነታችን ችግር ውስጥ መውደቅ የለበትም የሚል፣ በሌላ በኩል ግን ያ መሆኑ እንደተጠበቀ ሆኖ ውስጣዊ ልዩነቶች ደግሞ ቦታ አግኝተው ተከብረው መቀጠል አለባቸው የሚል ኃይል ያስፈልጋል። ለኢትዮጵያ መድህን የሚሆነው ይሄ ሚድል ግራውንድ ነው የሚል እምነት አለ እና ከሞላ ጎደል እሳቸው ባሉት ነገር እስማማለሁ፣ ግን ትንሽ የክላሪቲ ጥያቄ አለው ብዬ ነው። ለአንተ ኢትዮጵያ ምን አይነት ሀገር ናት የሚለው ላይ ቅድም ያነሳቸው ናቸው ማለት ነው። ያው ትንሽ ለየት የምለው ከአንተ ጋር እኔ በዚህ በፊት ማስቻል የዚህ የኢትዮጵያዊነት ኢትዮጵያዊ ብሔርተኝነትን እንደ መጥፎ ወይ እንደ እንትን እንደ አደጋ አላየውም። ቢኮስ ከአዳይነት ጋር ስለማላስተሳሰብ ዞሮ ዞሮ ግን የአንተ ስለሆነ ሀሳብ እየሰጠ ያለው ጠንካራ ብሔራዊ ማንነት ቢኖረን ወይም ይሄ ናሽናል አይደንቲቲያችን ስትሮንግ ነው። ግን ኤርሚያስ ለምንድን ነው የማታየው? እኔ ምክንያቱም ምን መሰለህ፣ አሁን ኢትዮጵያዊ ብሔርተኝነት አደጋ ነው ብዬ የማላስበው አህዳዊነት ነው ብዬ ስለማላስብ ነው። ኢትዮጵያዊ ብሔርተኝነት ኢትዮጵያ ብቻ በሚል ሳይሆን የኢትዮጵያ ውስጥ ያሉትን አካላቶች አኮሞዴት አድርጎ መሄድን ይጠይቃል ብዬ ነው ማስበው። እሱ ብሔርተኝነት አይደለማ ወይ ዝደዛ። እንደሱ ከሆነ ደግሞ ቅድም እንዳልከው ይህ አህዳዊነት ወይም ቅድም አንደኛ ብለው ያስቀመጡት መዋቅራዊ አቅም የለውም እንደሚለው ሙሉ ለሙሉ ነው የምስማማው። ይሄ አቶ ሌንጮ ለታ ያስቀመጡት አንደኛ ላይ ያለው አካል ድርጅታዊ አቅም የለውም። በግለሰብ ደረጃ ምን ያህል ግለሰቦች እንዳሉ ራሱ አይዳውት ምልህ አይኖ ምልህ በተለይ 83 መጀመሪያ አካባቢ፣ አሁን ግን በጣም ሽሪንክ አድርጎ
በተወሰነ ከአንድ ሺህ አንድም ከተገኘ ይገርመኛልና ያ አይደለም ነው አሁን ይሄ አዳይ የሚባለው ሳይሆን ኢትዮጵያ እንደው ሪሼፕ ላርገው ለደቱ ስለ ናሽናል አይደንቲቲ ላውራ ነውና ጠንካራ ናሽናል አይደንቲቲ ጠንካራ ብሔራዊ ማንነት ቢኖረን ምንድነው ችግሩ እንደ ችግር ነው የምትመለከተው እሱ ነው ችግር አይደለም እሱ ጠንካራ ሲባል ግን መገለጫዎቹ ምንድናቸው ነው አንደኛ ኤርሚያስ አሁን ትልቁ ችግር ምን መሰለ ስለ ብሔርተኝነት ያለን ትርጉም የተለያየ ነው ብሔርተኝነት በማንኛውም መንገድ ይገለጽ በአገርም ደረጃ ይገለጽ በብሔርም ደረጃ ይገለጽ ጽንፈኛ የፖለቲካ አካሄድ ነው የኢትዮጵያ ሲሆን ትውልደቱ ለምሳሌ የጣሊያን እንደ አገር የመጣ ፋሺዝም የጣሊያን ብሔርተኝነት ነው አቃለው ኮሱ ነው ወይም የናዚ የጀርመንም ተመሳሳይ አገራዊ ነው እንጂ ኦፍ ኮርስ በውስጥ የሆነ ያላቸው ቢሆንም እንደ አገር ነው ያሰቡት በጣሊያን ጥሩ ምሳሌ ናት እሱ አይደለም ይያልኩ ያለውትን ያውን ኦፍ ኮርስ ኢትዮጵያዊ ብሔርተኝነት የሚለው ቃል ስለመጣ ነው እንጂ እየወሰድኩ ያለውትኔ በናሽናል አይደንቲቲ በብሔራዊ ማንነት ጠንካራ ብሔራዊ ማንነትን መገንባት ነው ያነሳውል ያለውት ያ ደግሞ በኢትዮጵያዊነት ውስጥ ስላለ ማለት ነው ግልጽ ቆም ወይ እሱ እኔ ብዙ ሀገሮች እኮ አሉ አሁን ጠንካራ የሆነ ሀገራዊ አንድነት ያላቸው ሀገሮች አሉ ግን ብሔርተኞች ናቸው ማለት አይደለም ብሔርተኝነት አሁን በዓለም የፖለቲካ የኃይል አሰላለፍ አንድ ጫፍ ላይ ያለ ነው የብዙ ሀገሮች የፖለቲካ መገለጫ አይደለም ዓለም ውስጥ ብሔርተኛ የሚባሉ ሀገሮች እነማን ናቸው መንግስታት እነማን ናቸው ቢባል በጣት የሚቆጠሩ ናቸው ያ ማለት ሌሎቹ ሀገሮች ደካማ የሆነ ብሔራዊ አንድነት አላቸው ማለት አይደለም ነው ሀገራዊ ብሔርተኝነት ስንል የችግሩ አካል ነው ነው ሀገራዊ ብሔርተኛ ከሆንክ በኋላ ውስጣዊ ልዩነትን በአግባቡ ማስተናገድ አትችልም የኔ ብቻ አስተሳሰብ ትክክል ነው እናንተ የምታነሱት አስተሳሰብ አገር በታይ ነው ከፋፋይ ነው የሚል አቋም ነው የሚያራምደው ነው ቀደም አቶ ለንጁ ካሉት ጋራ አንድ አይደለም ይሄኛው እሳቸው ይያሉ ያሉት በመዋቅር ደረጃ የለም ያልኩት አንድ ሀገር አንድ ባንዲራ አንድ ድንበር አንድ ቋንቋ አንድ ሃይማኖት የሚለው የለም የለም አዎ ኢትዮጵያዊ ብሔርተኝነት ግን በመዋቅር ደረጃ አለ ኢትዮጵያ ውስጥ ቀላል በማይባል ደረጃ የገነገነ አመለካከት ነው ለውስጣዊ ልዩነታችን ተገቢ ቦታ የማይሰጥ ኢትዮጵያ ኢትዮጵያ ማለትን ብቻ ቀዳሚ አጀንዳ አድርጎ የሚያይ ነው ብዙ ውስጣዊ ማንነቶችን የሚያስከፋ እንደሌለ ድርጅታ ያቅማለው እሱ ኦፍ ኮርስ አብዛኛው በኢትዮጵያዊነት የተደራጁት ኃይሎች የዛ አይነት አስተሳሰብ ነው ያላቸው እዚህ ላይ ይመስለኛል ሚስ አንደርስታንዲንግ ያለው ድርጅታ ያቅማላቸው ወይ አሁን አላቸው ይሄ መዋቅር መዋቅራዊ ነው ኢትዮጵያ ውስጥ አለ እና ይዋለል እኮ አይደል እንዴ አሁን በየ አደባባይ ሙዚቃ ሲዘጋጅ ስፖርታዊ በዓል ሲኖር ይሄ አስተሳሰብ ምን ያህል የገነገነ እንደሆነ እኮ እና ያለን አይደል እንዴ ብዙ ብሔር ብሔረሰቦችን የሚያስከፋ ህዝቦችን የሚያስከፋ አባባሎችን እንጠቀማለን አይደል የቀድሞ ሰንደቅ ዓላማ አንበሳና መስቀል ያለበትን ይዘን እንወጣለን አይደል እንዴ የኢትዮጵያ ታሪክን የምናይበት መንገድ ልክ ኢትዮጵያ ጉድፍ የሌላት ችግር የሌለባት ድክመት የሌለባት አገር እንደሆነች አድርገን እንገልጻለን የተዛቡ ምንም አይነት ግንኙነቶች እንዳልነበሩ አድርገን እንገልጻለን ይሄ ሁሉ ከኢትዮጵያ ብሔርተኝነት ጋር የተያያዘ ነው ትክክለኛ የሆነ አስተሳሰብ አይደለም የኢትዮጵያ ታሪክ በጎም ገጽታ አለው በጎ ያልሆነም ገጽታ አለ ልክ የቀድሞ መሪዎቻችን ጠንካራ ጎን ቢኖራቸው ደካማ ጎን እንደሌላቸው አድርገን ግሎሪፋይ የማድረግ ምንም ስተት እንዳልሰሩ አድርጎ የማቅረብ እነሱን ደግሞ ከአንድ ብሔር ማንነት ጋር አያይዞ የማሳየት የነሱ ጠበቃ መሆን ይሄ ሁሉ ከኢትዮጵያ ብሔርተኝነት ጋር የተያያዘ እና በብዙ ነገሮች ሊገለጽ የሚችል ነው ስለማይታወቀን ነው እንጂ ያ ኢትዮጵያዊ ብሔርተኝነት ነው እሱ ለዝቦ ወደ ኢትዮጵያዊ ሀገር ወዳድነት መቀየር አለበት ኢትዮጵያዊ ሀገር ወዳድ ስትሆን አንድነቱንም ትወዳለህ እንዲቀጥል ትፈልጋለህ በውስጡ ያሉ ልዩነቶችን ደግሞ በአግባቡ ታስተናግዳለህ ታከብራለህ እንደዛ አይነት ሚዛን ነው ሊኖረን የሚገባ ሚዛን ያለው ነገር ደግሞ በብሔርተኝነት ፖለቲካ ውስጥ አታገኝም ብሔርተኛ ሆነህ ሚዛናዊ አስተሳሰብ ሊኖርህ አይችልም ምክንያታዊ አስተሳሰብ ሊኖርህ አይችልም እና ለዚህ ነው ብሔርተኝነትን ከንዑስ ብሔር ጋር ሲያያዝ ብቻ ሳይሆን ከሀገራዊ ማንነትም ጋር ሲያያዝ መደንገጥ አለብን መፍራት አለብን ብሔርተኝነት በማንኛውም ነገር ቢገለጽ ጠቃሚ አስተሳሰብ አይደለም አዎንታዊ አስተሳሰብ አይደለም ነው የኔ ክርክር እሱ ነው ከአስር ደቂቃ በላይ አልይዝህም ልደቱ ለዚህም በጣም አመሰግናለሁ ሰሞኑን ያለውን አንድ አጀንዳ ከዚህ ከኢትዮጵያ ጣፋንታ ጋር ስለሚተሳሰር
ትላንት ኮሜንት ስታረግበት አይቻለሁ። ሆም ብሎ አጥታቻ ለማስቀየር የውሸት እንደሆነ ከዚህ የሕገ መንግስት ማሻሻያ በሚል አጀንዳ ማስቀየሻ የመጣች ነገር አለች። እኔም እንደ አጀንዳ ማስቀየሻ ነው ማየው። ፕላስ የኃይል አሰላለፍ መቀየርም ብለ ያነሳውን ሙሉ ለሙሉ ጋራለሁ። የሆነ የተደነገጠ አካል አለ፣ ያንን ቶሎ ብሎ ኃይል አሰላለፍን ሊቀይር በሚል የዚህ የትግራይም ጋር አካባቢ ያለው ህወሓት ላይ ተወሰደ የምርጫ ቦርድ የብርቱካን ውሳኔ ምናምን። አንድ ነገር ነው ግን ዳነሳ የምፈልገው ከህገ መንግስት ማሻሻያ ጋር በደንብ ጆሮዬን ከፍቼ ከሰማሁ ስለ ሂደቱ ነው አንተ በብዛት ያነሳው። ሂደቱ መጠበቅ አለበት። የህገ መንግስት ማሻሻያ ይሄ መጀመሪያ፣ ቀጥሎ ይሄ፣ ቀጥሎ ይሄ፣ በዛ ፕሮሰስ ውስጥ ነው ማለፍ ያለበት የሚል ነገር አንስተሃል። እዚ ሪሊ ኢትዮጵያ ውስጥ የኔ ጥያቄ ሂደት የሚፈታው ነገር አለ ወይ? ያው ከህገ መንግስት አንጻር ስትወስድ ያነሳቸው ሂደቶች ችግሩን ይፈቱታል ወይ ብለህ ነው ወይ የምታስብ? ወደ እንትኖቹ መግባት ስላልፈለግኩ ነው። ይሄ ይሻሻል፣ ይሄ ይሻሻል፣ ይሄ ይሻሻል ተብሎ የተቀመጡት ነጥቦች ላይ መግባት አልፈለግኩም። አይ ቲንክ አስፈላጊም ነው ብዬ አላመንኩም። ግን ያስቀመጥካቸው ፕሮሰሶች ይሰራሉ ወይ የሚለው ላይ ይሄ 27 ሲደመር 2 ላይ ማይቻዋል የመጨረሻው ቻፕተር ያስቀመጥካቸው ነገሮች አሉ። ሶ ፕሮሰስ ይሰራል ልደቱ? አንተው ራስህ ደጋግመህ ስትጠቀምበት የምሰማው ነገር አለ። The means justifies the end. ሂደቱ ውጤቱ ይወስናል። ሌላ እኮ ማለት አይደለም። ፕሮሰስ ማለት ሚንሱ ነው። ግን የህገ መንግስት ላይ ያልሰማኸኝ ነገር አለ ማለት ነው። እሱን ልጨምር። እኔ ምንድን ነው የምለው፣ ትላንትም ትንሽ አጭር ሀሳቤን ያነሳሁት ከህገ መንግስት አንጻር ለእኔ የምፈልገው አብይ አህመድ ምንድን ነው መለወጥ የሚፈልገው የሚለውን አንድ ሁለት ሶስት አራት ይንገረኝ ነው እኔ የምለው። አሁን ፕሮሰሱን ብቻ ሳይሆን አብይ ይንገረኝ ነው። ያሁን ብልጽግና አይደለም ያልኩት። በአዲስ አበባ ጉዳይ ላይ አብይ አህመድ ምንድን ነው የሚያስበው? በድንበር በነዛ በተጠቀሱት ጉዳዮች ላይ ምንድን ነው የሚያስበው? በብልጽግና መልኩ ሊያወጣው ይችላል። የእሱን ሀሳብ ነው መስማት የምፈልገው ብያነሳለሁ። ከዚህ አንጻር ይኸው እኔ ደግሞ ኤርሚያስ፣ ዶክተር አብይ በዚህ ጉዳይ ምን እንደሚያስቡ መስማትም አልፈልግም። ምክንያቱም እሳቸው በስልጣን ላይ ባሉበት፣ እሳቸው የበላይ በሆኑበት ሁኔታ ተገቢ የሆነ የህገ መንግስት ማሻሻያ ይመጣል የሚል እምነት የለኝም። ከህገ መንግስት ማሻሻያ ጋር ተያይዞ በእሳቸው የስልጣን ዘመን የሚነሳው ጥያቄ ሁሉ ለሌላ የፖለቲካ አጀንዳ ተብሎ የሚመጣ ነው። የፖለቲካ የኃይል አሰላለፍ ለውጥን ሽፍት ለማድረግ ወደ ራስ ለማድረግ ተብሎ የሚመጣ ጉዳይ ነው እንጂ ጀኒውንሊ ህገ መንግስትን ለማሻሻል ተብሎ የሚመጣ አይደለም። እና በነገር ላይ ኢትዮጵያ ውስጥ እውነተኛ የሆነ ህገ መንግስታዊ ማሻሻያ እንዲመጣ ከተፈለገ ዶክተር አብይ በስልጣን ላይ ሆነው አይደለም። ከእሳቸው የተሻለና የተለየ ሁሉን አቀፍ የሆነ የሀገሪቱን ጥቅም የሚያስቀድም የህዝቡን ጥቅም የሚያስቀድም በመዋቅር ማሻሻያ የሚያምን ራሱን ከህግ ከፓርቲ ከመንግስት በታች አድርጎ የሚያይ መሪ ያስፈልጋል። መጀመሪያ እሳቸው በስልጣን ላይ ባሉበት ሁኔታ ለኢትዮጵያ ህዝብ የሚጠቅም ዘላቂነት ያለው ህገ መንግስታዊ ማሻሻያ ሊመጣ አይችልም። ስለዚህ ዶክተር አብይ ስለ ህገ መንግስቱ ምን እንደሚያስቡ ጭራሽ መስማት አልፈልግም። እኔ ብሰማውም ለውጥ አያመጣም። አንዱ ይሄ መሰመር ያለበት ጉዳይ ነው። የሂደት ጉዳይ በህገ መንግስት ጥያቄ ሂደት ወሳኝ። ለምን? ህገ መንግስት የፖለቲካ ፓርቲዎች የድርድር ውጤት አይደለም፣ የህዝብ ነው። የአንድ ሀገር ትልቁ ህግ እና የበላይ ህግ ህገ መንግስት ነው። ህገ መንግስት የዜጎች የመግባቢያ ሰነድ ነው። ቀላል ነገር አይደለም። ይሄ የራሱ የሆነ ፕሮሰስ ወይም ሂደት ይጠይቃል። አሁን ባለው ተጨባጭ ሁኔታ ኢትዮጵያ ውስጥ ካሉ የፖለቲካ ቅራኔዎች ውስጥ አንዱና ዋናው ቅራኔ የሚገለጸው የኢትዮጵያን ህገ መንግስት በሚመለከት ቁጥር አንድ ልንለው የምንችል ትልቅ ኢሹ ነው የኢትዮጵያ ህገ መንግስት ዋና አጀንዳ ነው። ይሄ አጀንዳ እንዴት ይሻሻል፣ እንዴት ይለወጥ፣ መቼ ይለወጥ የሚለው ነገር ቀላል ጥያቄ አይደለም። ራሱ ትልቅ የሆነ መግባባት የሚጠይቅ ጥያቄ ነው፣ ሂደት የሚጠይቅ ነው። እና መጀመሪያ የሚያስፈልገው ኢትዮጵያ ውስጥ ጀኒውን የሆነ ብሔራዊ መግባባት መጀመሪያ መፈጠር አለበት። ናሽናል ዲያሎግ መጠራት አለበት። ሁሉን አቀፍ የሆነ አሳታፊ የሆነ ግልጽነት ያለው ሀቀኛ የሆነ ናሽናል ዲያሎግ መጀመሪያ መጠራት አለበት። የወደፊቱን የኢትዮጵያ እጣ ፈንታ መወሰን ያለበት ያ ናሽናል ዲያሎግ ነው። በዛ ናሽናል ዲያሎግ የሚሳተፉ ኃይሎች ከሚሰሯቸው ዋና ዋና ስራዎች ውስጥ አንዱ
የህገ መንግስት ማሻሻያ ጉዳይ ስለዚህ መጀመሪያ መቋቋም ያለበት ምንድነው ከናሽናል ዳያሎጉ ሂደት ቀጥሎ የህገ መንግስት ማሻሻያ ኮሚሽን ነው መቋቋም ያለበት ያ ኮሚሽን አይዘር ገለልተኛ ሊሆን ይችላል ወይንም ደግሞ ሁሉን አቀፍ ሊሆን ይችላል you know ከሁላችንም ነፃ የሆነ መሆን አለበት ወይም ሁላችንም የምንወከልበት መሆን አለበት ከዛ በኋላ ነው በፖለቲካ ፓርቲዎች ድርድር ውይይት ሰጥቶ መቀበል you know grassroots level ደረጃ ተነስቶ ከፍተኛ የሆነ ህዝባዊዎች መካሄድ አለባቸው በባለሙያዎች ከፍተኛ የሆነ ገለልተኛ የሆነ ጥናት መጠናት አለበት ሪሰርች መሰራት አለበት you know በዛ ሂደት በፖለቲካ ፓርቲዎች መግባባት በቀላሉ የሚወሰኑ የሚሻሻሉ ነገሮች ካሉ ሰይ በዛ ደረጃ መግባባት የማይቻልባቸው ጉዳዮች ካሉ ደግሞ ለህዝብ ህዝባዊ ውሳኔ ወይም ሪፈረንደም መቅረብ አለበት እነዚህ ሂደቶች ቀላል ሂደቶች አይደሉም ረጅም ጊዜ የሚፈልጉ ናቸው አዲስ የሽግግር ሂደት የሚፈልጉ ናቸው አሁን በስልጣን ላይ ያለው መንግስት በስልጣን ላይ ሆኖ ሊሆን ሊሳካ የሚችል ጉዳይ አይደለም ስለዚህ ፕሮሰስ ያስፈልጋል ሲባል እነዚህ ሂደቶች ሳይታለፉ በግርግር ህገ መንግስቱን ማሻሻል አይቻልም ከዚህ በኋላ ደግሞ የሚመጣው ህገ መንግስት የጋራ ተቀባይነት ያለው ሁላችንም የጋራችን ነው የምንለው የኛ ሐሳብ እዛ ውስጥ በስንት ፐርሰንት ሊካተት ይችላል ሂደቱን የሚወስነው ነው የሚሆነው ነገር ግን ሁላችንም ተሳትፈንበት የምንችለው አቅማችን የፈቀደውን ያህል ትግል አድርገን ሐሳባችን እንዲስተናገር ተደርጎ መስተናገድ የማይቻለውና በብዙሃን ድምጽ የሚሸነፈው ተሸንፎ ግን መጨረሻ ላይ ሁላችንም የጋራችን ይገዛናል የምንለው የኮንሰንሰስ ውጤት የሆነ ህገ መንግስት ነው መኖር ያለበት ያሸናፊዎች ህገ መንግስት አይደለም ከዚህ በኋላ ምን ተጠብቀው 83 ወይም 87 ዓመተ ምህረት የተሰራው ስህተት መደገም አለበት ልክ 87 አንድ አሸናፊ ኃይል ህገ መንግስቱን እኛ ላይ እንደጫነው ሁሉ ወደፊት ደግሞ ሌላ አሸናፊ ኃይል እኛም ልንሆን እንችላለን ወደ ስልጣን መጥቶ ህዝቡ ላይ መጫን አለበት የመግባባት የመቻቻል የድርድር ውጤት ነው መሆን ያለበት የህዝብ ተሳትፎና ውሳኔ ውጤት ነው መሆን ያለበት ስለዚህ እንዲህ አይነቱን ጉዳይ አቅሎ ለጊዜያዊ የፖለቲካ ጥቅም ብሎ በዜና መልክ በዚህ መልኩ መግለጽ ስህተት ነው ትልቅ የሆነ የፖለቲካ ቁማር አላማውም ደግሜ ደጋግሜ ገልጬዋለሁ ከፕሪቶሪያው ስምምነት በኋላ ዶክተር አብይ ያጡት የአማራውን ህዝብና የኢትዮጵያን ህዝብ ድጋፍ መልሶ ለማግኘት ብለው አስበው አስተላስለው ያመጡት ዜና ነው እና ህብረተሰቡ በዚህ ወጥመድ ውስጥ ወድቆ እንደገና ላለመጨወርበር ላለመታለን መጠንቀቅ አለበት የሚል እምነት ነው ያለው የውሸት ነው የትም አያደርሱትም ይሄን ጉዳይ አምነውበት አይደለም ያመጡት ያ ሐሳብ ኮንሲስተንሲ ያለው ነው የዚህ የቅድም የሚያልኩ የዚህ 27 ሲደመር 2 ክፍል 6 እሱን ነው የሚያነሳው የርቅ እና የሽግግር መንግስት በገበይ ገጽ 254 ላይ ተራ ቁጥር 4 የሽግግር መንግስቱ ምን አላማ ይኖረው በሚለው ላይ የሚቋቋመው የርቅና የአንድነት የሽግግር መንግስት ሰባት ዋናና አላማዎች ይኖሩታል አንደኛ በአገሪቱ ብሔራዊ እርቅ እንዲወርድና የሽግግር ጊዜ ፍትህ ወይም ትራንዚሽናል ጀስቲስ እንዲሰፍን ማድረግ ሁለተኛ የሀገሪቱ የፖለቲካ ኃይሎች በመካከላቸው ባሉ መሰረታዊ የፖለቲካ ቅራኔዎች ዙሪያ ድርድር አካሂደው በዋና ዋና ሀገራዊ ጉዳዮች ላይ አንጻራዊ ብሔራዊ መግባባት እንዲፈጠር ማስቻል ሶስተኛ ህገ መንግስታዊ ማሻሻያ ማድረግ እነዚህ በቂ ናቸው የነ ሰባት የዘረዘርካቸው ኮ ኮንሲስተንሲውን ያለበት ሐሳብ ነው የኔ ግን ምንድነው እንትንም የመጨረሻ ነጥብ አድርጌ አብይ አህመድ ይንገረን ያልኩት የኢትዮጵያ ወደ ኦልሞስት ወደ ታይራኒ አይነት ነገር ሄዳለች ብዬ ነው ማምነው ሶ የሱ ዊሎች ናቸው እየተፈጸሙ ያሉት የሱ ፍላጎቶች ናቸው እየተፈጸሙ ያሉት ምንም የመዋቅራዊ ቼክ ኤንድ ባላንስ የምትለው ነገር የለ የፈለገውን ነገር ማድረግ የሚችልበት ደረጃ ደርሷል ሶ ያኔ ቴዲ ሲጠይቀው ትዚ ልኮነ ወደ ዋሽንግተን ዲሲ ሲመጣ እሱን ነው የደገምኩለት ቴዲ ልደቱ የዛ በስብሰባ ውስጥ ቴዲ ሪዮት እርሶ ስለ ህገ መንግስቱ ምን ያስባሉ እርሶ ስለ አዲስ አበባ ምን ያስባሉ እርሶ ስለ ኤርትራ ወይ እንትን ምንድነው ስሙ ባህር በር ምን ያስባሉ የሚል ጥያቄዎችን ጠይቋል አሁን ትክክለኛው ሰዓት የሆነበት መዋቅሩን አሽመድምዶ ብቻውን የሚንቀሳቀስ ሰው ስለሆነ ሂደትም ለሱ ፖፑሊስትም በመሆኑ ፖፑሊስቶች ደግሞ እንደዚህ አይነት ነገርን ስለማይከተሉ የሱን ሐሳብ ማወቅና
ያንን ሐሳብ በቼክ ሊስት ይዞ መቼ ነው የምታደርገው ብሎ መጠየቁ ነው የተሻለ የሚሆነው ወይስ ዘ ሚንስ ጀስቲፋይ ዘ ኢንድ በሚለው ነው? በነገራችን ላይ ዘ ሚንስ ጀስቲፋይ ዘ ኢንድ የሚለው ሁሌ ይሰራል አይደለም ያልኩት ልደቱ። ለምሳሌ ጦርነት ላይ ሚንስ ጀስቲፋይ አያደርግም ኢንዱ። ሶ ዴር አር ኮንዲሽንስ ይሄ ሚንስ ጀስቲፋይ የሚያደርግበት። ሶ ከዛ በላይ ግን እኔ የሰውየውን ጡንቻ ነው እያየው ያለሁት። የሰውየውን ሁሉን ነገር የማድረግ አቅም ነው፣ አገር የማፍረስም አቅም እንዳልከው አንተ የብሔራዊ አደጋ የስጋት አደጋነቱንም እያየው ነው። እና ከሱ መመንጨቱና የእሱን መስማቱ አስፈላጊ ነው ያልኩት በዛ ምክንያት ነው። ኤኒዌይስ እችንም ኮመንት አድርግና የኢትዮጵያ ጣፋንታ ምን ይሁን የሚል እንደ መፍትሄ እንደ መውጫ እንደ ማጠቃለያም ሰጥተን መለያየት እንችላለን። መጀመሪያ እኛው አሁን ቅድም ያነሳውን ላይ ኮሜንት አድርግ። ኤርሚያስ፣ እዚህ ላይ ባለፈውም ትንሽ የተወያየንበት ይመስለኛል፣ ትንሽ የሀሳብ ልዩነት አለን። አሁንም ስትገልጸው ወደ ታይረኒ የመሄድ አዝማሚያ አለ የምትለው ነገር አለ። የመሄድ ጉዳይ አይደለም፣ ኦልሬዲ ሄዶ አልቋል። አሁን ኢትዮጵያ ውስጥ ምንም ቢዮንድ ዳውት በሆነ መጠን አምባገነናዊ መንግስት ነው ያለው፣ ታይረንት የሆነ መንግስት ነው ያለው። ዶክተር አብይ በዚህ ረገድ ምንም የቀራቸው ነገር የለም ወደዛ ለመሄድ ደርሰውበታል። ኦልሬዲ አሳይተውናል። በእጃቸው እኮ 1 ሚሊዮን ህዝብ አለቀ እኮ በእሳቸው አመራር ዘመን 4.5 ሚሊዮን ህዝብ እኮ ተሰደደ። ከዚህ በኋላ ምን ሲሆኑ ነው የለየለትና ጥያቄ የማይነሳበት ታይራንት የሚሆኑት? ኦልሬዲ ሆነዋል። እና እኔ አንተ ወደ ታይረኒ የመሄድ አዝማሚያ ያለሁ የምትለውን ነገር አልጋራውም። 12 ሚሊዮን አባል ያለው ፓርቲ ነው። የሆነ ወቅት እንደዚህ እንደዚህ የምንላቸው የሆነ ቱ ሳም ኤክስቴንት መተ ልትጥለው የምትችለው እድልም ክፍተትም ስላለው ወዘተ ነው። እስቲ አንድ ጥያቄ ልጠይቅ። እስቲ ከዚህ በኋላ ምን ቢያደርጉ ነው? አሁን ኦልሬዲ ደርሰዋል ሆነዋል የምትላቸው ምን ቢያደርጉ? ከዚህ በኋላ ምን ቀረ? ወል በእንትን ደረጃ የቀረ ነገር የለም። ግን የቀረ ነገር ባይኖርም ቱሳም ኤክስቴን ድርጅታዊ አቅም አለ ብዬ አምናለሁ። ድርጅታዊ አቅም ምልህ እነዚህ ቅድም አሁን የባዴን ለምሳሌ ምን ቢያደርግ ብለን ስንነጋገር የባዴን የሚወስደው እርምጃ አብይን የሆነ ነገር ያደርገዋል አይደል? ወይም የአማራ ብልጽግና የሚወስደው በተመሳሳይ ሌሎቹ ቢወስዱ የታይራንት የደረሰበትን ነገር ወይ ሽሪንክ ያደርጋል ወይ ከጨዋታ ውጭ የሚወጣበት ነገር ሊፈጠር ይችላል። እና ጥቅል ተደርጎ የአንድ ሰው የበላይነት እንዳለ አምናለሁ፣ ፍጹም የበላይነት እንዳለ አምናለሁ። ነገር ግን የሆነ የድርጅቶች ክፍተት ደግሞ ሊኖር ይችላል። ኢቭን የህወሓት ሰዎች ወይ የትግራይ ሰዎች በፊት በነበራቸው ነገር ከሄዱም ስጋት ሆኖ የመምጣት እድል ይኖራቸዋል። በአስተሳሰብ በአመለካከት ነው ያልኩት፣ በግለሰብ ሌላ ነገር አይደለም። እና ሙሉ ለሙሉ ተዘግቷል የሚለውን ነገር እንትን ስላለኝ ነው። በተለይ ድርጅታዊ አቅሙን ነው እያነሳ ያለሁት ልደቱ። ድርጅቱም እንደ ድርጅት አምባገነናዊ ድርጅት ነው። እንደውም አምባገነናዊ የነበረው በመጀመሪያዎቹ 27 ዓመታት ነው። ባለፉት የዶክተር አብይ 5 የአገዛዝ ዓመታት ድርጅትም የለም። የድርጅትም የመንግስትም ስልጣን ሙሉ በሙሉ በአንድ ግለሰብ ተቀምጧል። ዶክተር አብይ የሚሉትን ብቻ ነው የሚያስፈጽሙት። ከዛ በላይ ምን እንጠብቃለን? ኤርሚያስ፣ ፓርላማ ቀርበው ለምሰራው ፕሮጀክት በጀቱን ከየት አመጣ ብለህ ልጠይቀኝ አትችልም፣ መብት የለህም ካሉ በኋላ ይሄ ሰውዬ ከመንግስት በላይ ናቸው፣ ከፓርቲ በላይ ናቸው፣ የእኔ ንግግር ፊርማ ነው ካሉ በኋላ ይሄ ሰውዬ ከህግ በላይ ናቸው። በሀሳብም በተግባርም እያየን እኮ ነው። ጦርነት በፌስቡክ የሚያውጁ ሰው እኮ ናቸው። አብዛኛዎቹን ነገሮች እኮ ዶክተር አብይ የሚወስኗቸውን ነገሮች የብልጽግና አመራሮች ቁልፍ የምትላቸው ከምክትል ጠቅላይ ሚኒስትሩ ጀምሮ እኮ እንደኔ እንዳንተ እኮ በዜና እኮ ነው የሚሰሙት፣ በዜና ነው የሚሰሙት። ድርጅት አለ ማለት አይቻልም፣ አሁን መንግስት አለ ማለት አይቻልም። ሁለቱም ስልጣናቸውን አሳልፈው ለአንድ ግለሰብ ሰጥተዋል። የአንድ ግለሰብ ፈላጭ ቆራጭነት ነው ያለው አሁን ኢትዮጵያ ውስጥ። ይህን በበቂ መረጃዎች አስደግፌ ማቅረብ እችላለሁ። በተጨባጭ ይህን ለመናገር ዶክተር አብይ የሚሰንፉ ሰው አይደሉም። ከመረጃ መረጃ ደጋግሞ ሰጥተውናል በግሃድ። 1 ትሪሊየን የሚጠጋ ብር እኮ በዚህ ድሀ ሀገር ከየት እንደሚመጣ ገንዘቡ ሳይታወቅ የኢትዮጵያን የፋይናንስ ህግ ሳይጠብቅ በኢትዮጵያ የጨረታ ህግ ሳይዳኝ ተግባራዊ የሚያደርጉ ሰው እኮ ናቸው። ከዚህ በኋላ አሁን የመንግስት ስልጣን አለ የፓርቲ ስልጣን አለ ልንል እንችላለን? የለም።
ስለዚህ የለየለት አምባገነን ኃይል ነው ያለው ያ አምባገነን ኃይል ደግሞ ድርጅት አይደለም አሁን መንግስት አይደለም በቃ በአንድ ግለሰብ ፈላጭ ቆራጭነት ይወደቀ የሚያሳፍረው ነገር ይሄ እንዳለም ይቆጠር አይደለም አሁን መንግስትና ፓርቲ አየን አይደል እንዴ ኤርሚያስ ምርጫ ሲካሄድ ብልጽግና ፓርቲ ውስጥ በየት ድርጅት አንተ የድርጅት ሰው ነህ እኔም የድርጅት ሰው ነኝ እናቃለን አይደል እንዴ በየት የድርጅት አሰራር ነው አንድ የፓርቲ መሪ መድረክ ላይ ቁጭ ብሎ እስቲ እኔን የምትመርጡ እስቲ እጃችሁን አውጡ እኔን የምትቃወሙ እስቲ እጃችሁን አውጡ ብሎ የሚመረጥ የለም እኮ በመጀመሪያ ደረጃ በምርጫ ቦርድ መስፈርት አሟልቶ ሳይመዘገብ እኮ መንግስት የሆነ ፓርቲ እኮ ነው ህጋዊ ፕሮሰስን ባሟላ ድርጅት ያልተመረጡ ጠቅላይ ሚኒስትር አብይ ናቸው እኮ የሀገሪቱ ጠቅላይ ሚኒስትር እንዲሆኑ ፓርላማው ይሾማቸው ከህግ ውጭ እና እኔ ከዚህ በኋላ የምንጠብቀው ነገር ያለ አይመስለኝም ዋናው መሰረታዊ ጉዳይ ምንድነው እኔንም አንተንም ያስማማናል ብዬ ማስበው ዶክተር አብይ በእኔ እምነት ከዚህ በኋላ የመፍትሄው አካል አይደሉም በቃ ዋናው የችግር ምንጭ ናቸው እሳቸው በስልጣን ላይ እስካሉ ድረስ ከችግር ወደ ችግር እንሸጋገራለን እንጂ የሚፈታ ችግር የለንም አንተም ደጋግመህ እንደምትለው ግን ብልጽግና ፓርቲ የሚባለው ዝም ብሎ ሜዳ ላይ ሊጣል የሚችል አካል አይደለም 12 ሚሊዮን አባላት ያሉት ድርጅት የሀገሪቱን አጠቃላይ መዋቅር እስከ ቀበሌ ድረስ የተቆጣጠረ ይሄ ወደርነውም ጠላነው ደካማም ይሁን ጠንካራ የመፍትሄው አካል እንዲሆን ማሰብ አለብን መስራት አለብን በዚህ ስማማለሁ እድሉን ከተጠቀመበት ማለት ነው አሁንም እድሉን እንዲሰጠው ፈልጋለሁ ይሄ ኃይል ደጋግሜ ስናገር ስንታይ ይሆናል መርጠህ እንዳስቀመጥናቸው ይሄ ሰውዬ ሀገሪቱን መምራት እንዳልቻሉ ተገንዝበህ ስልጣንህን ተጠቅመህ ስልጣንህን አውቀህ ከስልጣን አወርዳቸውና ሌላ ሰው ተካ ያ ሰው አገሪቱን ወደ አዲስና የተሻለ ሽግግር ሂደት ያስገባ ይሄ እድል በጁ ነው ያለው ይሄን እድል መጠቀም ካልቻለ ግን የኢትዮጵያ ህዝብ በዶክተር አብይ ብቻ ሳይሆን በብልጽግና ፓርቲም ተስፋውን መሟጠጥ አለበት በቃ በተቃዋሚዎችና በራስ የትግል ነው የምተማመነው ብሎ ነቅቶ ተደራጅቶ ለውጥ ለማምጣት መታገል አለበት አማራጭ ነው ከባድ ነው ነው ግን ብልጽግና ፓርቲ መብት ያለው መሆኑን አውቁ ነው ያገሪቱ የመፍትሄ አካል ለመሆን አሁንም እድል ያለው መሆኑን አውቆ ከህዝብ ትግል ካል ራሱን አብሮ ማቆም ከቻለ ሰየው ይሄ እድል ሊሰጥ ይገባል ብዬ አምናለሁ ዶክተር አብይ ግን የዚህ እንቅፋት ናቸው እሳቸው በስልጣን ላይ እስካሉ ድረስ ወደ የትኛው ማይነት በጎ አቅጣጫ የሚሸጋገር እድል የለንም እሳቸው ባይ ኤኒ ሚንስ ከህዝቡና ከሀገሪቱ ጥቅም በተጻራሪ በስልጣን ላይ ዘላለም መኖር አለብኝ ብለው የወሰኑ ሰው ናቸው ይሄን ሁሉ ችግር ይሄን ሁሉ እዳ ህዝቡንና ሀገሪቱን እያስከፈሉ ያሉት በዚህ ማይንድሴት ነው በዚህ አመለካከት ነው ከዚህ በኋላ ከዚህ ሰውዬ የሚጠበቅ ምንም አይነት ተስፋ የለም ምንም አይነት እድል የለም አምስት ዓመት እድል ተሰጣቸው ማንም መሪ ያላገኘውን እድል ነው የኢትዮጵያ ህዝብ እንኩ ብሎ የሰጣቸው አልተጠቀሙበትም ሜዳ ላይ ገጠሙት አሁን ከጥፋት ወደ ጥፋት ከችግር ወደ ችግር ከቀውስ ወደ ቀውስ እያሸጋገሩ ሌላ እድል በሰጠናቸው ቁጥር የመለወጥ እድላችንን የበለጠ እያጠበቡ ችግራችንን የበለጠ ያከፉ የበለጠ ወደ አደጋ የሜዳችንን ጉዳይ ያፈጥሩታል አያድሉም በዚህ ደረጃ እርግጠኛ ካልሆን የትም መድረስ ምንችል አይመስለኝም እና እኔ ከመፍትሄም አንጻር አሁን የኢትዮጵያ ህዝብ የገባበትን ችግር በደንብ ጠንቅቆ ማወቅ አለበት መሪውን የያዘው ሹፌር ከዚህ በኋላ የትም የምንፈልግበት ቦታ ሊያደርሰን አይችልም የገደሉ ጫፍ ላይ ነው ገደል ነው ይዞ እዛ ገደል ውስጥ ከመግባታችን በፊት መቀየር አለብን ይሄን ሾፌር ይሄን ሾፌር ቀይረን እድላችንን መሞከር አለብን ሬዲ ስለዚህ በዚህ ደረጃ ተስፋ ካልቆረጥን በዚህ ደረጃ መፍትሄው ከዚህ በኋላ ከኛ ነው የሚመነጨው ብለን በራሳችን ካልተማመን ለዛ የሚከፈለውን ዋጋ ካልከፈል የትም መድረስ የምንችል አይመስለኝም ኤርሚያስ አንተም ስታነሳ ሰምቻለሁ ከሞገስም ጋራ የኔን ወደ ሀገር ቤት መመለስ አስመልክቶ የሰራችሁትን ፕሮግራም አይቻለሁ ከልብ ነው ማመሰግነው በጣም ጥሩ ፕሮግራም ነው የሰራችሁት መሄዴንም ደግፋችሁ አይቻለሁ ከልብ ነው ማመሰግነው ሁሉም ሰው እንደዚያ እንዲያስብ ነው የምፈልገው ምክንያቱም በቅንነት እንደሆነ ስለሚገባኝ ነው ግን እውነቱን ልንገር አሁን ካለሁበት ችግር አንፃር እንዲህ አይነት ከባድ ውሳኔ ምንድን ነው የወሰንኩት በእኔ እምነት የኢትዮጵያን ህዝብ በዚህ ደረጃ የናቀ በዚህ ደረጃ የተጠየፈ የፖለቲካ ኃይል ስልጣን ላይ ወጥቶ አያውቅም ምን አባታችሁ ታመጣላችሁ? የምንፈልገውን ነገር ስንችል በማሳመን ስንችል በማጭበርበር እናስፈጽማለን። የምንፈልገውን ነገር ሁሉ በጉልበት በኃይል ከማስፈጸም የሚያስቀረን ኃይል የለም። ወደዳችሁም ጠላችሁ።
ይሄን ከማለት አልፈው እናንተን የመግዛት ተራው የኛ ነው ትረኞች ነን ጊዜው የኛ ነው ወደዳችሁ ጥላችሁም ትገዛላችሁ ያፈንኩም ያሰቁም ይገደልኩም እገዛሃለሁ የሚል ፍርሃት ነው አሁን ቤተ መንግስት ውስጥ ያለው ከዚህ በላይ መናቅ ከዚህ በላይ መደፈር ያለው አይመስልም እኔ እንደ ትውልድ ኖ ይሄን ልታደርግ አትችልም ታፍነኛለህ ታስረኛለህ ትገለኛለህ እንጂ እምትፈልገውን በዚህ አይነት ትምክት በዚህ አይነት ጭካኔ እያደረክ እንድትቀጥል አልፈቅድልህም የሚል ኃይል ያስፈልጋል ሬ ሬ ለዛ አራያ ሆኜ መታየት ፈልጋለሁ ኢትዮጵያ ህዝብ በዚህ ደረጃ ከዚህ ውርደት ለመውጣት ካልታገለ ካልቆረጠ የትመድረስ ምን ይችላል አይመስልም በእያንዳንዱ ቀን የሚሰሩትን ስራዎች ይያዩ ህዝብ እንዴት እንደተናቀ እዚህ ግባ የሚባል የፖለቲካ ልምድ የሌላቸው እዚህ ግባ የሚባል የፖለቲካ ብስለት የሌላቸው ትናንት ምንም አይነት የትግል ታሪክ የሌላቸው ሰዎች ዛሬ ወንበር ላይ ተቀምጠው ህዝብን በፈለግነው መንገድ መግዛት እንችላለን የሚል ትዕቢት ትምክት ውስጥ ነው የገቡት ይሄን ውርደት መቀበል የለብን ለዚህ ውርደት ኤኒ ዋጋ መክፈል አለ እኔ መፍትሄው ይሄ ነው በዚህ ደረጃ ራሳችን ካልቆረን በራሳችን ካልተማመን ከየትም የሚመጣ መፍትሄ የለም በጣም ጥሩ ቀራ የምትለው ነገር አለ እንዴት ሆነ ይጨርሻል ኤርሚያስ አረ ከበቂ በላይ ነው ኤርሚያስ እሺ በጣም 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 ነው ማመሰግነው መልካም እድል ነው የምመኝልህ ያሰብከው ሁሉ እንዲሳካልህ እኛም ምናግዝ ነገር ካለ ፐርሰናሊ ለማገዝም ፍቃደኛ ነኝ የሰላማዊ ትግል ነዋና ሐሳብህ ህዝብ እንዲደራጅ ህዝብ የኢትዮጵያ የሆነ የተሻለ ደረጃ የተሻለ ነገር እንዲኖር የሐሳብ ፖለቲካ እንዲኖር ምክንያታዊነት እንዲኖር አሉባልታ እንዲጠፋ እና የተሻለች ሀገር እንድትሆን ሁላችንም የምንመኘው ነው ኢትዮጵያ የሁላችንም ሀገር ናት ጣፋንታችንም በጋራ ነው የሚወሰነው እንትን ይላሉ እኮ ለመውደቅ ከባድ የሆነች ሀገር ይላሉ ብዙ ሰዎች እና ስትወድቅም ኢትዮጵያ ብቻ ሳትሆን አጠቃላይ ዓለምን ነው የምታናጋው ምስራቅ አፍሪካን ደግሞ አውሮፓንም ምስራቅ አፍሪካንም የምታናጋ ሀገር ናት እና ከፍተኛ የሆነ የመፍረስ ስጋት የመፍረስ አደጋ ያለባት ይሄ ደግሞ በዋናነት የሊደርሺፕ ክራይሲስ የወለደው መሆኑ ብዙዎች ጋር መተማመን አለ ሰው በሚያጋጥም ነገር ሁሉ ለመደገፍም አብሮ ለመሆንም ፐርሰናሊ ራሴን ኮሚት አደርጋለሁ ለዛሬው እጅግ እጅግ በጣም አመሰግናለሁ ልደቱ ጊዜን ስለሰጠ ታንክ ዩ ኤርሚያስ አድማጮችም ለጊዜያችሁ ከልብ አመሰግናለሁ እግዚአብሔር ይስጥልኝ አድማይ ተመልካቾች አዲስ ኮምፓስ ሚዲያ የኢትዮጵያ ጣፋንታ ምን ሊሆን ይገባል በሚል ከአቶ ልደቱ አያሌው ጋር ያደረግነው ውይይት በዚህ ተጠናቀቀል በንጋታው እስክንገናኝ ድረስ ሰላም ዳር